ከሌላም ጊዜ ለየት ባለ መልኩ ከዩኤስኤምሊ ባሻገር ስለ ፕሮፌሽናል ዲቨሎፕመንት ያዘጋጀነው ርዕስ አለ ስለ ኢፌክቲቭ ኮሚኒኬሽን እና ኮምፓሽኔት ኬር የምናደርገው ውይይት ይኖራል እና ለእንግዶቻችንን መድረኩን ከፍቼ ራሳቸውን እንዲያስተዋውቁ ጋብዛለሁ። ጤና ይስጥልኝ። ኢታና ዲሳሳ እባላለሁኝ። የሆስፒታል ቻፕለን ነኝ። እነዚህ በምንኖርበት በኮሎራዶ ግዛት ውስጥ ባለ አንድ የትራማ ሆስፒታል ውስጥ ቻፕለን ሆኜ እሰራለሁ። ከ2014 ጀምሮ bedside care ከመንፈሳዊ spiritual emotional እና relational ከሆነ ጉዳይ አንፃር በሕክምና ዙሪያ ላይ የሚደረጉ መንፈሳዊ ምክሮችን በሽተኞችን እና ቤተሰቦቻቸውን ማማከር ስራ ላይ ፕሮፌሽናሊ እሰራለሁኝ እና በዚህ ሰዓት እንደ spiritual care provider and at the same time ደግሞ ከዛ ጋር ከጤና ጋር በተያያዘ ሌሎች ስራዎችን እየሰራው እገኛለሁኝ። ባጭሩ ይሄን ይመስላል። ከዛ በተረፈ ግን ከኒዮኔታል ኬር ጋር በተያያዘ end of life care እንደዚሁም ደግሞ crisis event management ላይ ከሌሎች ሜዲካል ቲም ሜምበርስ ጋር በመሆን እሰራለሁኝ። ወደ በኋላ ላይ ሞር ያወራን ስንመጣ የበለጠ እየተዋወቅን እንመጣለን። አመሰግናለሁ። ሰላም እንዴት ናችሁ? እኔ ደግሞ ረድኤት ገበየሁ እባላለሁኝ። በጥቁር አንበሳ ስፔሻላይዝድ ሆስፒታል አንደርግራጁዌት ሜዲካል ስኩል 2010 ላይ ጨረስኩትኝ። ከዛ በኋላ ጂንካ ጀነራል ሆስፒታል ለ2 ዓመት ሰርቻለሁኝ እንደ ጀነራል ፕራክቲሽነር። ከዛ በኋላ ወደዚህ ወደ ዩኤስ ከመጣሁኝ በኋላ Internal Medicine Residency ከዛ ደግሞ Hospice Palliative Care Fellowship ጨርሼ በአሁን ሰዓት በሄማቶሎጂ Oncology Fellowship እየሰራሁ እገኛለሁኝ። የምኖረው ኖርት ካሮላይና ነው በአሁን ሰዓት። እንግዲህ that's me. Welcome. መጀመሪያ የተዘጋጀውን ፕሬዘንቴሽን እንስማና ከዛ ደግሞ አንዳንድ ጥያቄዎች እንጠያየቅና ከዛ ደግሞ ከኦዲየንሶች የምንወስደው ጥያቄ ስለሚኖር ኦዲየንሶች በቻት ቦክሱ ላይ ጥያቄያችሁን ብታሰፍሩልን ጥሩ ነው። በጣም ጥሩ። እንግዲህ ከኔ መጀመር እንችላለን። let me go ahead and share my screen. Give me 1 second. Okay. አሁን ስክሪን ይታያል? ይታያል። እሺ፣ በጣም ጥሩ። እሺ፣ እንግዲህ ዛሬ መጀመሪያ ኢፌክቲቭ የሆነ ኮሚኒኬሽን ወይም ደግሞ መጨረሻም ላይ ደግሞ በደንብ የምናወራው ነገር ይኖራል። ኤምፓቲ ወይም ደግሞ ኮምፓሽኔት የሆነ ኮሚኒኬሽን ምን ይመስላል ብለን ከመነጋገራችን በፊት በቅድሚያ በጣም ቤሲክ የሆነ ግን ደግሞ በጣም ኢምፖርታንት የሆነ ፋውንዴሽናል አንደርስታንዲንግ ሊኖረን ያስፈልጋል። ያም ደግሞ ምንድነው ኮሚኒኬሽን ስንል በመጀመሪያ ምን እንደሆነ ዲስከስ እናደርግ። ኮሚኒኬሽን ማለት በተለይ ደግሞ specifically within the context of bedside care ኮንቴንትን እና ፊሊንግን ኮሚኒኬት ማድረግ ማለት ነው። ያ ማለት ምን ማለት ነው? አንድ በሽተኛ የሚሰማውን ነገር ሲናገር እንደዚሁም ደግሞ አብሮት በተያያዥነት ማለት ፊዚካሊ የሚሰማውን ነገር ብቻ ሳይሆን ከስሜትም አንፃር የሚሰማውን ነገር ሊገልጽልን ይችላል። ወይም ደግሞ አንድ የጤና ባለሙያ የሚያስተላልፈው መልእክት ይኖራል። ከዛ ደግሞ በሽተኛውን እስቲ የነገርኩህን ልትነግረኝ ትችላለህ? ምን እንዳልኩ ግን ገብቶሃል? ምን እንዳልኩሽ ግን ገብቶሻል? ብሎ ኮሚኒኬት ያደርጋል። እና ሁሉ ጊዜ ኮሚኒኬሽን ከአንድ በላይ ፓርቲ አለው። ስለዚህ አንድ ሰው ሄዶ ዝም ብሎ ተናግሮ የሚወጣበት ነገር ሳይሆን የሚያደምጠውና መልእክቱን የሚቀበለው ደግሞ ፓርቲ የግድ ያስፈልገዋል። otherwise ኮሚኒኬሽን ብለን እንጠራው አንችልም። ከዛ ደግሞ ኮሚኒኬሽን አንድ ነገር ያደርጋል። ምንድነው? ሚውቹዋል የሆነ አንደርስታንዲንግ ወይም በሁለቱም መካከል ያለ መረዳት ሊኖር ይገባል። ተናጋሪው ያስበውን ነገር በትክክል መግለጹን
ተቀባዩ ደግሞ የተነገረው ነገር በትክክል እንደገባው ሊስማሙ ይገባል ማለት ነው። ምክንያቱም አንድ አይነት ቋንቋ እየተናገረ ሰው ላይግባባ ይችላል ማለት ነው። በመካከላችን ደግሞ we have assumptions ከዛ በፊት የነበሩ maybe follow up conversation ሊሆን ይችላል። በብዙ ኢንተርፕሪቴሽኖች ክፍት ሆኖ የሚቀር ነገር ስለሚሆን ሁሉ ጊዜ የምንነጋገረው ኮሚኒኬት የምናደርገው ነገር ክሊር መሆኑን ማየት ይገባናል። ስለዚህ ኮሚኒኬሽን ማለት ከአንድ በላይ ፓርቲዎች አንድ ላይ ሆነው የሚያስተላልፉት መልእክት ያም ደግሞ ወይ ኮንቴንት ወይ ፊሊንግ ሊሆን ይችላል። ከዛም ደግሞ ሚውቹዋል አንደርስታንዲንግ ኖሯቸው ሲጨርሱ ማለት በሚል በዚህ ዲፋይን ካደረግነው ለዛሬው ቁም ነገራችን ዴፊኒሽን ሆነ ያልፋል ማለት ነው። ያው እንግዲህ አማርኛውን እንግሊዝኛውን እየቀላቀልን ነው ማለት ነው የዛሬውን ኮንቨርሴሽናችንን የምንቀጥለው። ከዛ በተረፈ እንዴት ነው ኮሚኒኬት የምናደርገው? አንዳንድ ጊዜ ናን ቨርባል የሆኑ ነገሮችን ቃልን ባንጠቀምም በአብዛኛው ግን በንግግር ነው ኮሚኒኬት የምናደርገው። ልንጽፈውም እንችላለን፣ ልንቀዳውም እና ልንልከው ቴክስት ልናደርገው እንችላለን። ግን significant majority of time at the bedside የምንነጋገረው በድምጽ በቋንቋ ነው። ከዛ ግን እንዳልኩት ናን ቨርባል የሆኑ ነገሮችንም ሁሉ ጊዜ ኖቲስ ማድረግ ሊገባን ይገባል። በቃል ስንነጋገር ወይም ደግሞ በንግግር በምንገናኝበት ጊዜ ቃላትን፣ ሐረጎችን፣ አረፍተ ነገርን እየተጠቀምን ልናወራ እንችላለን። የተለያዩ ድምጾችን ልናሰማ እንችላለን። ወይም ደግሞ በምናደምጥበት ጊዜ ኦኬ ዋው እውነት ነው እያለን ልናዳምጥ እንችላለን፣ ስናዳምጥ ራሱ ማለት ነው። ግን አንዳንድ ጊዜ ደግሞ ናን ቨርባል የሆኑ ቃል ያልሆኑ ነገሮችንም በጣም በማስተዋል ልንመለከታቸው ይገባል። ለምሳሌ ሰዎች እየተመለከቱን ነው ወይም ደግሞ አይናችንን ላለማየት አቮይድ ያደርጉናል ወይም ደግሞ እጃቸውን እያፍተለተሉ ነው ወይም ደግሞ ጭንቅላታቸውን እንዴት ነው የሚያንቀሳቅሱት? በአዎንታዊ ነው ወይስ እንዴት ነው እየተቀመጡ ያሉት? ወይም ደግሞ ባዲ ላንጉጃቸው እንዴት ነው? እጃቸው እንዴት ነው የሚያንቀሳቅሱት? የፊታቸው ጀስቸር የደስታ ነው ወይስ ደግሞ የኮንሰርን ነው የሚለውን ነገር እያየን ኮሚኒኬት ማድረግ ይጠበቅብናል ማለት ነው። ከዛ ደግሞ አንድ ማስተውለው ነገር ምንድነው? ነን ቨርባል የሆኑ ኮሚኒኬሽኖች ኮንፊውዚንግ ሊሆኑ ይችላሉ። በተለይ ደግሞ በመካከል ያው የተለያዩ ዳይቨርስ የሆኑ ሰዎችን ነው የምናገኘው አይደለ? ከተለያየ ባክግራውንድ የሚመጡ ሰዎችን ለምሳሌ እኔ እዚህ ሀገር መጥቼ አይን እያዩ ማውራት ኮንፊደንስ ወይም ደግሞ ትሩትፉልነስ ሆነስቲ እንደሆነ አላውቅም ነበርና እኔ ያደኩበት ማህበረሰብ አይን እያየ ምን አይን እያየ ያፈጥብኛል የሚል የንቀትና የዲስሪጋርድ አይነት ነገር ስላለው በአክብሮት መለስ የማለት ነገር ነበረ። ግን የተረዳሁት በነበርኩበት ኮንቴክስት ሰዎችን አይናቸውን እያየሁኝ በምናገርበት ጊዜ ኮንፊደንስ እንደሆነ እውነተኝነት እንደሆነ ሁሉ ማስተዋሌን ሰጥቼ ካንተ ጋር እየተጫወትኩ እያወጋሁኝ ነው የማለት ኮንፊደንስን እንደሚሰጥ ስረዳ ሰዎችን አይናቸውን ማየት ጀምሬያለሁኝ ማለት ነውና አንዳንድ ጊዜ ነን ቨርባል የሆነ ነገር በጣም ኮንፊውዚንግ ሊሆን ይችላል ማለት ነው። ሶ ወደ መጨረሻ ላይ ጥያቄዎችና መልሶች ስናደርግ ብዙ ልንጫወት ብዙ ልንመልስ እንችላለን ብዬ አስባለሁ። ከዛ በተረፈ ክሊኒካል በሆነ ሴቲንግ ላይ እኛ አሁን ዛሬ እያወራን ያለ ነው እንግዲህ ያው በጤና ባለሙያዎች መካከል ያለውን ነገር ወይም ደግሞ ኬር ሃንድ ኦፍ በምናደርግበት ጊዜ የሚቀጥለው የሽፍት የሚገባውን ሰው ስንነጋገር ያለውን ኮሚኒኬሽን ወደ ዳር እንተውና በሽተኛ ወይም ደግሞ የበሽተኛ ቤተሰብና እኛ የጤና ባለሙያዎች ስፔሲፊክሊ ደግሞ ፊዚሽንስ ኮሚኒኬት በምናደርግበት ጊዜ ምን ይመስላል የሚለውን ነገር ጠበብ አድርገን ነው የምንመለከተው ማለት ነውና እነዚህ ደግሞ ኮሚኒኬሽኖች ሁሉ ጊዜ መናገርን፣ ማዳመጥን፣ መጠየቅን፣ ክላሪፋይ ማድረግን ኦልተርኔት እያደረጉ የሚሄዱ ናቸው ማለት ነው። በቀላሉ ይችን ሰርኩላር የሆነ ዳያግራም በምናይበት ጊዜ ፕሮሰሱ ትንሽ ሲክሊካልነት አለው which is a wonderful thing። ተናጋሪው ይናገራል፣ የተናገረውን ደግሞ የሚያዳምጠው ሰው አለ። So the speaker communicates content or feeling and then the listener listens, analyzes that information and then reflects back. ማለት ምን ማለት ነው? ለምሳሌ አንድ ሐኪም ገብቶ በሽተኛውን በሚያናገርበት ሰላምታ ሰጥቶ በሚያናገርበት ጊዜ let's say so ለምሳሌ 2 ወይ 3 ስኬጁል የተደረጉ
ኬሮች ሊኖሩ ይችላሉ መጀመሪያ ላይ ሜቢ ወደ ኢሜጀሪ ይወሰድ ይሆናል ከዛ በኋላ ከተመለሰ በኋላ ደግሞ and bedside care ተደርጎለት ይሄ በሽተኛ maybe surgery ይኖር ይሆናል later in the afternoon. So if the physician comes in and says, so when you come back from your procedure, I will come visit you. ካለው የሚያዳምጠው ሰው ደግሞ ፔሸንቱ ማለት ነው። So doctor, what you're telling me is you're going to visit me after the scan when I come back from imagery ብሎ ሊጠይቅ ይችላል። No, ከሰርጀሪ በኋላ ነው። Oh, okay, so you mean after I have the surgery? Yes. So እዚህ ጋር simply content ነው communicate ያደረጉት እንደዚሁም reflect አድርጓል በሽተኛው clarify አድርጓል ሐኪሙም ደግሞ አይ እንደዚህ ሳይሆን እንደዚህ ነው ያልኩት ብሎ clarify አድርጓል at the end mutual understanding ነበረ another example እዚሁ ላይ forward ብናደርገው well I hope everything goes well ቢል በሽተኛው ሐኪሙ ያንን ቶሎ ፒክ አድርገው it sounds like you have a concern to me you want to tell me more ሊል ይችላል ማለት አዎ ምክንያቱም ቤተሰቦቼ ከኔ ጋር ስለሌሉ ፈርቻለሁኝ ወይም ደግሞ አንድ ሰው መጥቶ ቪዚት እንዲያደርገኝ የፈለኩት ሰው ነበር ግን በር ላይ ተከለከለ so I'm concerned ሊል ይችላል ብቻ ብዙ ነገር ኮሚኒኬት ሊያደርግ ይችላል imagine እንግዲህ አሁን ቻሌንጁ ምንድነው ለኛ maybe these examples are not ideal example ካለንበት ነባራዊ ሁኔታ ከምንሰራበት የሆስፒታል ሴቲንግ አንፃር የምናገለግለው ማህበረሰብን ያለን ፕራክቲስ already established የተደረገው somehow operate የምናደርግበት ሲስተም ከዚህ የተለየ ሊሆን ይችላል ግን as a principle these are some of the tools በእጃችን ይዘን ልናስቀምጣቸው የምንችለው በሚል ሰፊ ልብ ስናዳምጠው I'm sure there will be pieces ምንወስደው ማለት ነውና ቀደም እንዳልኩት ነው ተናጋሪ ይናገራል የሚያደምጠው ያደምጣል ሪፍሌክት ያደርጋል ወይ ጥያቄ ይጠየቃል ወይ አፈርም ያደርጋል እንደዛ ያለ ይቀጥላል እንግዲህ አሁን ደግሞ ኢፌክቲቭ ነው የምንለው መጀመሪያ ሜንሽን አድርጌዋለሁ ምንድነው ይሄንን ኮንቴንት እና ፊሊንግ ሪፍሌክት ማድረግ የሚችል እና ሚውቹዋል አንደርስታንዲንግ ላይ መድረስ የሚችል ኮሚኒኬሽን ኢፌክቲቭ ነው ማለት ነው የተጠየቀው ተጠይቆ የተመለሰው ተመልሶ የተስተካከለው ተስተካክሎ በትክክል ካፕቸር የተደረገው መልእክት ከደረሰ ያንን ኢፌክቲቭ ነው ልንለው እንችላለን እንዳ በእኔ አንደርስታንዲንግ እንደዚሁም ደግሞ በቴራፒውቲክ ኮሚኒኬሽን ወርልድ empathic listening ወይም ደግሞ empathic communication የምንለው is effective communication ስለዚህ effective በሆነን ቁጥር አንደኛ ስራችንን ያቀለለልን ያለው ሚስ አንደርስታንዲንግ አይኖርም ሁለተኛ ኮሚኒኬት የተደረገውን ነገር በትክክል ከተቀበልን እንደ ባለሙያ እንደ ጤና ባለሙያ ወይም ደግሞ በሽተኛችን ወይም የበሽተኛው ቤተሰብ የምንነጋገረውን ነገር በትክክል አንደርስታንድ ካደረግን በእውነት ያ empathic ወይም ደግሞ compassionate communication ነው ያስባለሁ ሌላው ነገር ያለው ነገር አለ አይደለ self conscious ስንሆን እንዴት ነው ዙሪያ ያለውን ሰው ማናገረው እንደዚህ የሚለው ነገር ደግሞ ስራችን እየቀለለልን ሲመጣ በሽተኛችን የምንናገረው ነገር በትክክል ፒክ እያደረገ እየተረዳን የበሽተኛው ቤተሰብ ትክክል ጥያቄው እየተመለሰለት መሆኑን ስንረዳ በራሱ it helps us kind of like drop our shoulders በተወሰነ መንገድ መሃል ላይ ያለ አየር ላይ ያለ ነገር ነው የሚሰማኝ የሚለውን ያንን anxiousness ከኛ ላይ ይወስድልናል ማለት ነው ስለዚህ in my understanding አንድ ነገር communicate ስናደርገው empathically communicate compassionately communicate አደረግ ነው የምንለው በቅጡ የምንናገረውን ነገር ስንናገር እንደዚሁ ተደማጭነት ስናገኝ and vice versa ነው በሚል በዛ ይዘዋለው ማለት ነው አንዳንድ ጊዜ communicate በምናደርግበት ከሰዎች ጋር በምንነጋገርበት ጊዜ ሁሉ ጊዜ የምናገኘው ሰው ከኛ የተለየ ሰው ነው በእድሜ ሊሆን ይችላል በጾታ ከመጣበት ማህበረሰብ ሊሆን ይችላል ከባህሉ ከቋንቋው በሃይማኖቱ እንደዚሁም ደግሞ ባለው ሶሻል ስታንዲንግ የተለየ ሊሆን ይችላል ከዛ ደግሞ you add ምን አይነት appearance አለኝ ምን አይነት appearance አለው ወይም ደግሞ ከዚህ በፊት ያለው health status health history ካለው በአካባቢው ያለው ደግሞ ምንድነው ከበሽተኛ ጋር ኮሚኒኬት እንዳላረግ ሜቢ ሌሎች በሽተኞች ሊኖሩ ይችላሉ አንድ ክፍል ውስጥ አንድ በሽተኛ ብቻ አይደለም ያለው አንዳንድ ጊዜ 2-3 ማዋለጃ ክፍል ውስጥ በጣም ብዙ እናቶች ሊኖሩ ይችላሉ ከዛ በተረፈ ደግሞ ሜቢ በሽተኛው የዲስኤቢሊቲ ስታተስ ሊኖረው ይችላል disabled ሊሆን ይችላል uniquely abled ብለን ልጠራው እንችላለን እዚህ ሀገር ጥንቃቄ ስናደርግና
እንደዚህ አይነት ነገሮች በሚፈጠሩ ጊዜ ኮሚኒኬሽን ሁሉ ጊዜ ምንድነው የሚባለው ይሄ እንትን ይኖረዋል ኦብስታክል ይኖረዋል ወይም ደግሞ ያለ መረዳት ወይም ደግሞ በደንብ ያለ መደማመጥ ነገር ሊኖር ይችላልና ስለዚህ ሁሉ ጊዜ ኮሚኒኬት በመናረግበት ጊዜ ክፍሉን ማየት በሽተኛው እንዴት ነው የበሽተኛው ፋሚሊዎች እንዴት ናቸው ክፍል ውስጥ አሁን ለምሳሌ ያስገባውትን ነገር ሜቢ ነባራዊ ሁኔታችንን ሪፍሌክት ላይ ያደርግ ይችላል ግን ለምሳሌ አሁን እንደ አንድ ኬር ፕሮቫይደር ሩም ውስጥ በመገባ ሰዓት በምንም አይነት ሴቲንግ ሁለት ወይም ከሁለት በላይ በሽተኞች ቢኖሩበትም ባይኖሩበትም በኮቪድ ጊዜ ብዙ ነገር አይተናል አይደል የሰለጠነው ዓለም ውስጥ ብዙ በሽተኞች በአንድ ክፍል ውስጥ የሚቀመጡበት ሁኔታ ነበር ለምሳሌ ምግብ የመጣለት በሽተኛ ወይም አበባ ያለበት በሽተኛ ወይም ደግሞ እንደዚህ ቦርሳ የሌላ ሰው ባግ ስናይ ይሄ ሰው ሜቢ የሚረዳው ሰው የሚያግዘው ሰው ያለው ሰው ሊሆን ይችላል ልንል እንችላለን ግን ደግሞ ምንም የሌለውም ሰው ሊኖር ይችላል እና አንዳንድ ጊዜ እንደዚህ አይነት ቀላል ነገሮችን ኦብዘርቭ በምናደርግበት ጊዜ የምናገኘው ነገር ሊኖር ይችላል ወይም ደግሞ ከአልጋው አጠገብ ቆመን በምናወራ ጊዜ የሚፈጥረው ዳይናሚክስ ሊኖር ይችላል ወይ ጎንበስ ብለን ስናናገር በተለይ ደግሞ ትልቅ ሰው ሐኪም መምህር ወይም ደግሞ የእምነት አባት ሰው በሚገባ ጊዜ በቃ እንደው እግዚአብሔር የመጣ አይነት ነገር ነው የሚመስለው የዛኑ ያክል ነው ልቡንም ከፍቶ የሚያዳምጠውና ያንን ዳይናሚክስ በተወሰነ መንገድ ለመቀየር ምን ማድረግ እችላለሁ የሚለውን ነገር ማሰብ እንችላለን ከዛ በተረፈ ደግሞ ሌሎች ቤተሰቦች ወይም ደግሞ ፋሚሊ ሜምበሮች አሉ ወይ ያ ደግሞ ምን አይነት ዳይናሚክስ እየተጫወተ ነው እነሱ ፊት መናገር ይችል ይሆን የሚለውን ነገር ያሳስባል ከባድ ነው I understand ግን patient health information በምንነጋገርበት ጊዜ አንዳንድ ሰው በቃ ኮምትር ሊያደርገው ይችላል ንግግር ላይ ፈልግ ይችላል because there is that piece of shame ወይም ደግሞ maybe በሽተኛው የማዳመጥ ችግር ይኖርበት ይሆን hearing aid ይኖር ይሆን አንዳንድ ጊዜ አረጋውያን እንደዚህ አይነት ነገር ሊኖራቸው ይችላል እንደዚህ ብለውን ልንሄድ እንችላለን የገባን መስሎና እንደሱ አይነት ነገሮችን ሁሉ ጊዜ ማየት እንችላለን ማለት ነው ወይም ደግሞ እንደ አይ ኮንታክት ቅድም እንዳልኩት ይሄንን ይመስላል is it too early in the morning is it too late at night ወይም ደግሞ በሽተኛ ወጣት ነው ወይም ደግሞ አረጋዊ ነው እንዴት ነው ወይም ደግሞ አንዳንድ ጊዜ እዚህ ሀገር ራሱ ወጣት ሐኪሞች መጥተው እኔ በጣም ብዙ ጊዜ አጋጥሞኛል አንድ ጊዜ ሌቭል 2 ትራማ ሆስፒታል ውስጥ ሰራ ነበርና ከዛ ደግሞ ሌሎቹ እህት ሆስፒታሎች እና የጤና ጣቢያዎች ካርዲያክ ኢቨንት በሚኖርበት ጊዜ በተለይ ደግሞ ይሄ ካርዲያክ ቲም አክቲቬሽን ምናምን የሚባል ነገር እኛ ጋር ነው አክቲቬት የሚያደርጉትና they will bring them በአምቡላንስ ያመጧቸዋልና ካርዲዮሎጂስቱ በጣም ወጣት የሚመስል ልጅ ነው ወጣት ሰው ነው ከዛ ደግሞ ኤዥን አሜሪካን ነው መልኩ የበለጠ ልጅ ይመስላል አሮጊቷ የሚናገረውን ነገር ሁሉ ሰምተው እሱን ከማዳመጥ ይልቅ ነርሷን አጠገብ አስተው ፊት ለፊት ማለት ነው ይሄ ልጅ ግን እውነት ሐኪም ነው ብለው ጠየቋትና ማያም እኔ እንደዚህ ነኝ እንደዚህ አይነት የጤና ትምህርት ቤት ነው የተማርኩት ከዛ በኋላ ሬዚደንሲን እዚህ ነው የሰራሁት ከዛ በኋላ ደግሞ ካርዲዮሎጂ እንደዚህ ነው ያጠናሁት ከዛ ደግሞ እንደዚህ ነው ያደረኩት እዚህ ሆስፒታል ይሄን ዓመት ሰርቻለሁ በጣም ወጣት ስለመመስል ነው እንጂ ምናምን ብሎ አረጋጋቸው ግን ሴትዮዋ ልባቸው ኦሬዲ በመንገድ ላይ ነው እንግዲህ ጉዳት እየደረሰበት ማለት ነውና ባላቸው ኃይል አሰባስበው ኮንሰርናቸው ያነበረና አንዳንድ ጊዜ እንደዚህ አይነት ነገሮችን ላይትሊ ወስዶ ኮሚኒኬት ስናረግ ሂንደር ሊያደርገን ይችላል ኬርንም ደግሞ ሊያዛባ ይችላል ማለት ነው maybe there are religious pieces አሁን እዚህ ሀገር በምንሰራ ጊዜ አንዳንድ ጊዜ ከተለያየ እምነት የመጡ ሰዎችን ኬር በምናደርግበት ጊዜ አንዳንድ ኮንሲደሬሽኖች ሊኖሩን ይችላሉ ለምሳሌ the obvious one ለምሳሌ blood እና blood product በሚጠቀሙበት ጊዜ የሰውየው የበሽተኛ ወይም የቤተሰቡ ኢንፎርሜሽን ይረዳናል blood ወይም blood products ማይጠቀሙ ሃይማኖት ያላቸው ሰዎች ሊኖሩ ይችላሉ ወይም ደግሞ maybe ወንድ ሐኪም በሚመጣበት ጊዜ uncomfortable የሚሆኑ እናቶች ሊኖሩ ይችላሉ ወይም ደግሞ ሴት ሐኪም ይፈልጋሉ የሚሉ ሊኖሩ ይችላሉ እንደዛ አይነት ቅንጦት ያለበት እንደዛ አይነት ችሎታ ያለበት ሀገር አይደለም የምንኖረው ግን in the back of our mind ምክንያቱም ይሄ የጀመርነው ጎዳና የት እንደሚያደርሰን አናውቅም አይደለ ወደ ውጭ ሀገር የመሄድ አጋጣሚ ሊኖር ይችላል ሌላ ሀገር ሰርቶ ወደ ኢትዮጵያ የመመለስ አጋጣሚ ሊኖር ይችላል በየትኛውም ዓለም ብንሄድ ይሄን ነገር in the back of our mind ብንይዘው
የሚጠቅመን ኢንፎርሜሽን ስለሆነ ብዬ ነው ያካተትኩት እንጂ እንዳው በደፈናው በእኛ ሀገር አፕላይ ሊደረግ የሚችል ነው የሚል ነገር አስቤ አይደለም። ከዛ ደግሞ ሜዲካል ሂስትሪ አንዳንድ ጊዜ ለምሳሌ እድሜ ልክ አብሮት የሚቆይ በሽታ ያለበት ሰው የተወሰነ ሼም ሊኖርበት ይችላል፣ ያለመናገር ነገር ሊኖር ይችላልና ላይፍ ሴቪንግ የሆነ ሜዲካል ኢንፎርሜሽን ላይነገረን ይችላልና ከዛ አንፃር እነዚህ ነገሮች የኮሚኒኬሽን የኢፌክቲቭ ኮሚኒኬሽን ሂንድረንስስ ሊሆኑ ስለሚችሉ always keep an open mind ማለት ነውና effectively ራሳችንን አይደንቲፋይ አድርገን ቤተሰቡንም ወይም ደግሞ በሽተኛው ራሱ የምንፈልገው የምናናግረው በሽተኛ አቶ እንትናንትና ኖት እርሶን ለማየት ነበር የመጣሁት ልንል እንችላለን እና አንዳንድ ጊዜ እንደሱ አይነት ነገሮች በራሱ ብዙ ነገር ሲምፕል ነገር ሊመስሉ ይችላሉ ግን ብዙ ነገር ያቃልላሉና አሰምፕሽንንም በተወሰነ መንገድ ወደ ዳር መውሰድ ሊያስፈልግ ይችላል። አሁን እዚህ ሀገር እኛ ጋር እኔ we've had situations where አንዲት ሴት መታ women's floor admit ተደረገችና በጣም ብዙ ህመም ነው የምትናገረው። ፔን አለኝ ትላለችና የነበሩት ሐኪሞች ነርሶችንም ጨምሮ she's a drug seeking patient ነች ይላሉ ግን ከዚህ በፊት ያላት አድሚሽን ሂስትሪ በእኛ ሆስፒታል ውስጥ አንድ ወይ ሁለት ጊዜ ነው ከወሊድ ጋር በተያያዘ እንጂ በየሆስፒታሉ የምትሄድ እንደዚህ አይደለም። ደግሞ ፔሸንት ሄልት ኢንፎርሜሽን ኮሚኒኬት ማድረግ የምንችልባቸው ሲስተሞች ስላሉ ሰው ከኛ የሆስፒታል ኔትወርክ ውጭም ቢሄድ አንዳንድ ጊዜ ሜዲካል ኢንፎርሜሽኑን ልናይ እንችላለንና እንደዚህ አይነት ነገር አይደለም። so I was able to advocate for this person because ቁጭ ብዬ ለማዳመጥና ለመጠየቅ professionally እንደዚሁም ደግሞ when it comes to just empathy and compassion በተወሰነ መንገድ የሆነ አንደርስታንዲንግ ስለነበረ ጠጋ ብዬ ለማናገር እድል አጋጠመኝ። ሌላው ሐኪም ወይም ደግሞ ሌላው bedside caregiver ያ አጋጣሚ ላይኖር ይችል ነበር። ግን ምንድነው አሰምፕሽኔን ወደ ዳር ወስጄ እቺ ሴት በእውነት ምንድነው እያወራች ያለችው የሚለውን ነገር እና when we had an interdisciplinary rounding በዩኒታችን every morning በመናረግበት ጊዜ ያንን ሼር አደረኩኝ and I think there is more to see here because እንደተረዳሁት ከሆነ this person ብዬ አድቮኬት ማድረግ ቻልኩኝ። ለምንድነው ያ ፖሲብል የሆነው because ብዬ ያንን አሰምፕሽን ወደ ዳር ለማድረግ ስላሰብኩኝ ማለት ነውና አንዳንድ ጊዜ curiosity በጣም መልካም ነገር ነው ብዬ አስባለሁ። ይሄንን ኢንካሬጅ አደርጋለሁ። አንዳንድ ጊዜ ቅድም እንዳልኩት ጠጋ ብሎ ጎንበስ ብሎ ድምጽን ማች አድርጎ መነጋገር ኢፌክቲቭ እና ኮምፓሽኔት ሊያደርገን ይችላል ብዬ አስባለሁኝ። እና ሁሉንም ሰው ደግሞ ምንም አይነት አይደንቲፋየር ቢኖረው በማክበር ምንም አይነት እንትን ቢኖረው አቲቲዩድ ቢኖረው እኛ ሁሉ ጊዜ በቃ እኛ ስለሆነን እጃችንን ለመጠቀም እዛ ጋር ዕውቀታችንን እጃችንን ይዘን የገባ ነው እኛ we're in a better place በሚል አቲቲዩድ ስለሆነ የምንመላለሰው አንዳንድ ጊዜ ሰዎች በጣም ዲስሪስፔክትፉል ሊሆኑ ይችላሉ። ኮሚኒኬሽን ቤሪየር ይፈጥርብናል። በዛ ሰዓት ያው እንዳው በእውነት ይራዳን ነው ማለት የምንችለው ግን ደግሞ ሁሉ ጊዜ ያንን ሜንቴን የምናደርገውን ስታቸር ሜንቴን የምናደርገው አቲቲዩድ ሜንቴን የምናደርገው ልብ ሊኖረን ያስፈልጋል ብዬ አስባለሁኝ። ምክንያቱም የተጸጸቱ ወይም ደግሞ ashamed የሆኑ በሽተኞች ህይወታቸውን ሊያድን የሚችል ኢንፎርሜሽን ይዘው ላይነግሩን ይችላሉ። ምክንያቱም በጣም በቃ ራስን በማዋረድና ሼም በሚባለው ስሜት በዚህ በመወቀስ ስሜት ውስጥ ያሉ በህፍረት እና በቃ ኤምባራስመንት ውስጥ ያሉ ሰዎች ሊሆኑ ይችላሉና እነሱ ነገሮች ሊኖሩ ስለሚችሉ አንዳንድ ጊዜ ቀለል አድርገን ራሳችንን በምንቀርብበት ጊዜ መተማመንን ፈታብ ስንል ደግሞ በቃ this person will understand me የሚለውን ነገር ይዞልን ይመጣል። ሪሶርሶቻችንን መጨረሻ ላይ ይሄንን ብዬ አጠናቅቃለሁ። let us always know our resources አንዳንድ ጊዜ ሰዎች ሜዲካሊ ብቻ ላይሆን ይችላል የምንረዳቸው ግን ያላቸው ኢሞሽናል ወይም ስፒሪቹዋል ወይም ሪሌሽናል ኮንሰርን ሜዲካል የሆነ ይሄን ክሊኒካል የሆነውን እናንተ በአንድ ሐኪምነት ልታክሙት የምትችሉትን ኬር ሳይቀር አፌክት ሊያደርግ ይችላል። እኔ I've had cases where ለምሳሌ አንድ ፔሸንት መጥቶ በጣም ሃይ ብለድ ፕሬሸር እንዴት አድርገን ነው የምንረዳው የሚል ነገር እኔ ትዝ ይለኛል። ከሐኪማችን ጋር እየተነጋገርን you know what can you visit my patient በጣም stressed ሆነዋል and they don't seem to tell me what's going on ምናምን ነገር አለ። ሄጄ በማናገራቸው ሰዓት
እነዚህ እኚህ በሽተኛ ቤታቸው ትተውት የመጡት ወይም ደግሞ ዲል ያላደረጉት የሆነ ነገር ነበረ። I don't want to go into the details, ግን ከሶሻል ወርከሮቻቸው ጋር አገናኘኋቸውና somebody ሄዶ ያንን ቴክ ኬር እንዲያደርግላቸው ከlaw enforcement ጋር በመተባበር ቴክ ኬር አደረጉና ያ ነገር ሴፍ እንደሆነ በተረዱ ሰዓት በሽተኛው he was in a better mental status ከዛም የተነሳ anxiety መውረድ ችሎ ነበረ ሜዲኬሽኖቹን ደግሞ ሰውነቱ መቀበል ችሎ ነበረ እንቅልፍ መተኛት ችሎ ነበረ እነዚህ ምሳሌዎች በጣም far-fetched ሊመስሉ ይችላሉ ግን one thing I promise you every day journey በመናደርግበት ጊዜ ጥንት incidents ቢሆኑ it kind of piles up እና በውስጣችን የኮሚኒኬሽን philosophy በሚገባበት ጊዜ it becomes a normal conversation ለኛ ማለት ነው asking clarifying questions responding reflecting የሚሉት ነገሮች መጀመሪያ ናቹራሊ የሚመጡም አይመስሉኝም ነበር እኔ ራሴ ትሬን በማደርግበት ሰዓት ግን የገባኝ ነገር ምንድነው ትሬኒንግ በውስጣችን በቃ it makes it part of our movement ማለት ነውና ይሄንን እላለሁ በመጨረሻ የሚጠይቁኝ ጥያቄ ያለው ወይ ያልገባውት ነገር አለ ምረዳውት ነገር አለ ምረዳሽ ነገር አለ is there anything I can do for you ብሎ መጠየቅ አንዳንዴ መልካም ነው ብዬ አስባለሁ ይሄንን በማለት የመጀመሪያውን ፖርሽን ከናንተ ጋር ጨርሳለሁ ማለት ነው እኔ ጥያቄ ካላችሁ እንግዲህ መጨረሻም ላይ መጠየቅ ይችላል አሁን ለዶክተር ረዲኤት መድረኩን ለቃለሁ አመሰግናለሁ ኢታና ስክሪንን ሼር ላድርግና ስክሪን ይታያል ድምጼ ይሰማል ያ ኦኬ ሌት ለገባችሁ ሰዎች ረዲኤት እባላለሁኝ ጥቁር አንበሳ ነው የጨረስኩት አንደርግራጁዌት አሁን ኢንተርናል ሜዲሲን እና ከዛ ደግሞ ፌሎሺፕ Palliative care ሰርቻለሁ አሁን ደግሞ ድጋሚ ፌሎ ነኝ Hematology Oncology አሁን ኢታና የነገረንን ኮሚኒኬሽን ስኪል እንዴት ኮምፓሽኔት መሆን አለብን እንዴት ኢፌክቲቭሊ ሐሳባችንን ፕላናችንን ለበሽተኞቻችን ማሳለፍ አለብን የሚለውን ነገር ወደ ክሊኒካል ኮንቴክስት ለማምጣት ከተማርኩት ደግሞ በኤክስፒሪየንስ ካየሁት ሼር ለማድረግ ነው የመጣሁት አንዳንዴ ክሊኒካል ኮንቴክስታችን ኮምፕሊትሊ ዲፈረንት ነው የኔ እዚህ ፕራክቲስ ማድረግበትና አንዳንድ ኢትዮጵያ ውስጥ ያለው ክሊኒካል ኮንቴክስት ይለያያል ስለዚህ ያው ስትሰሙኝ ጨው ያረጋችሁ ስሙ በመጨረሻ ላይ ጥያቄ የሚኖር ከሆነ ጥያቄ ወስዳለሁኝ እና በጥያቄው ያው ዲስከስ እናደርጋለን ምን ወስደውን ነገር እንወስዳለን መሻሻል ያለብን ኤሪያ ላይ እንሻሻላለን በአንድ የሚመጣ ለውጥ አይደለም it's a process እና እንደ መግቢያ ነገር አድርጋችሁ አስቡት በአጠቃላይ ክሊኒካል ቪዚቶችን ሳስባቸው አንድ ሄልት ኬር ፕሮፌሽናል ከበሽተኛ ጋር ሊኖረው የሚችለውን ቪዚት በሁለት ትልልቅ ቪዚቶች ይከፈላል እና ኢኒሻል ቪዚት እና ፎሎ አፕ ቪዚት ነው አይደል ብዙ ጊዜ ወይ መጀመሪያ ነው ያንን በሽተኛ የምናገኘው ወይ ደግሞ ኦፊሳችን እየመጣ ወይም ደግሞ bedside ሄደን ከሆነ እንደ ፎሎ አፕ ቪዚት ነው የምናየውና ኢኒሻል ቪዚትን usually ከፎሎ አፕ ቪዚት የሚለየው ምንድነው ብለን ብንጠይቅ it's a gateway ለሪሌሽንሺፕን ቢልድ ለማድረግ gateway ነው የመጀመሪያ ኢንካውንተራችን ስለሆነ ስለዚህ ዛ ኢንካውንተር ላይ ከፎሎ አፕ ቪዚት የተለየ ምንድነው ማድረግ ያለብን አንደኛ ራሳችንን በደንብ ማስተዋወቅ አለብን በእኛ ኮሚዩኒቲ ሐኪም ሁሉንም የበሽታ አይነት የሚያክም አይነት I don't know ድሮ በመሰራበት ጊዜ ሐኪም ስለሆንኩኝ ህፃናትን ማከም የምችል ሰርጀሪ መስራት የምችል ሰዎች ልጆች ምንድነው እርጉዞችንም ማዋለድ የምችል አይነት አንደርስታንዲንግ ያለው ኮሚኒቲ ውስጥ ፕራክቲስ አድርጋለሁኝና መጀመሪያ በሽተኛችሁን በመታገኙበት ጊዜ ራሳችሁንና የስራ ኤክስፐርቲዛችሁን አይደል አሁን የስኳር ሐኪም የኢንዶክሪኖሎጂስት ከሆናችሁ እኔ ኢንዶክሪኖሎጂስት ነኝ ከስኳርና ከስኳር ጋር ተጓዳኝ የሆኑ በሽታዎችን ወይ ደግሞ ሌላ ኢንዶክሪን ዲስኦርደርስ እነሱን ቴክ ኬር አደርጋለሁ ግን በቆይታችን ወይ ደግሞ እኔና አንተ በሚኖረን ግንኙነት ሌላ ነገሮች የሚመጡ ከሆነ ሪፈር እንደምታደርጉት ያንን ሰው ከናንተ ኤክስፐርቲዝ ውጪ እንደሆነ
መጀመሪያ ቪዚት ላይ ነው በቃ ደሊኔት መደረግ ያለበት። And why do we do that? So that we can formulate expectations. አይደል? ኤክስፔክቴሽኖች መጀመሪያ ላይ ሴት ካልተደረጉ ለበኋላ ዲስአፖይንትመንት ምክንያት ይሆናሉ እና ያቺን ኢኒሺያል ቪዚት ከፎሎ አፕ ቪዚታችሁን ለየት የሚያደርገው እናንተም ሰውየውን እያወቃችሁት ነው ምን በሽታ ወይ ደግሞ ምን ችግሮችን ይዞ እናንተ ጋር እንደመጣ አይደንቲፋይ ያደርጋችሁ ነው። on top of that ግን እናንተም ምን ሰርቪስ ደግሞ ፕሮቫይድ እንደምታደርጉ you're getting that across. እዚህ መሃል ላይ የምታዩት tell me more and ask tell ask, these are two phrases in the palliative care world በጣም ለብዙ ነገር ጠቃሚ የሆኑና እመክራችኋለሁ እነዚህን ሁለት ፍሬዞች tell me more እስቲ ተጨማሪ ንገረኝ ስለዚህ ጉዳይ ተጨማሪ ንገረኝ ask tell ask ደግሞ is አንድ ጥያቄ ከጠየቃችሁ በኋላ መልስ ትመልሱና ድጋሚ ትጠይቃላችሁ conversation on step by step. These two phrases have been on practice for almost like 20 years and now very effective way of communication nacho not only to know more ለምሳሌ healthcare professional key የሆኑ ወርዶች አሉ አይደል ለምሳሌ shortness of breath ስትሰሙ ጭንቅላታችሁ ትልቅ እንትን ይከፍታል አይደል what's the cause of the shortness of breath so tell me more knowing more about the shortness of breath anxiety ይሄ ነገር ወይስ pulmonary embolus is this pneumonia associated shortness of breath I mean you guys have to ask more right? So tell me more helps you in that setting. It can also help you like ቀጥዬ ምንድነው what's the next right thing to say ብላችሁ ያሰባችሁ ባላችሁበት ጊዜ እና ዝም ብሎ አፋችሁ ላይ የመጣውን ነገር ከመናገር ሰውየው መጨረሻ ያላችሁን ነገር ይዛችሁ tell me more about that እስቲ እዛ ነገር ላይ ኤላቦሬት አድርግልኝ እንደ ማያያዣ ሴንቴንስም በኋላም ላይ ደግሞ እናየዋለን እንዴት ኢሞሽኖችን ኤክስፕሎር ለማድረግ ደግሞ ተጠቀሙበታላችሁ እና እነዚህ ሁለት ፍሬዞች ጀርባችሁ ላይ ኪሳችሁ ውስጥ ያዙት and don't talk too much like initial follow up visit ላይም ሴሽኑ ለበሽተኛው ብዙ እንዲናገር ነው እንጂ እኛ በቃኛ ዝም ብለን እንድናወራ አይደለም ምክንያቱም ኮሌክት ባረግነው ዳታ መጠን ነው እኛም ሰርቪስ የምንሰጠውና እሱን ሪያላይዝ ማድረግ ኢምፖርታንት ነው ብዬ አስባለሁኝ AIDET is another it's an abbreviation okay it's an abbreviation there are some I was looking at some studies and almost 15-17 ዓመት ተጠቅመውታል Etana ጋር ነበር ስለዚህ AIDET እና በክሊኒካል ሴትአፕ ውስጥ ሲጠቀሙበት እዚህ ሀገር አንደኛ ለማስታወስም ነው እንደዚህ አብሪቪዬሽን አድርገው እንትን ያሉት ሲቀጥል ኮንሲስተንሲ ኢስታብሊሽ ለማድረግ ከስታፍ ኮንሲስተንሲ በሄልትኬር ኢንቫይሮንመንት ውስጥ ኮንሲስተንሲ እንትን ለማድረግ ምንድነው to make sure that there is a consistency ነው የሚጠቀሙበት በሽተኛ ሳቲስፋክሽን ይጨምራል በሽተኛ ኬር ያገኘ እንዲመስለው ያደርጋል አንዛይቲ ሌቭልን ይቀንሳል ምክንያቱም ሰዎች ምን ኤክስፔክት እንደሚያደርጉ ሳያውቁ ሲቀሩ ነው አንክሸስ የሚሆኑትና በብዙ መልኩ ያንድን የጤና ሲስተም እንትን ይላል እና ውስጡ ምን አለው A stand for acknowledging በሽተኛ ሩም ውስጥ በመንገባበት ጊዜ ወይ ደግሞ በኢትዮጵያ ሴታፕ ሜቢ በሽተኛ ወደ ሩማችን በሚገባበት ጊዜ በሽተኛውን ስም አቶ ኤክስ ሊሆን ይችላል አቶ ደረጀ I don't know just የሆነ ስም አቶ እንዴት ነው አቶ ደዚህ ኤክስ ሰላም ነው ቶይ አይ ኮንታክት ኢታና ሲነግረን ነበር አይደለ እና ያ ሁላችንም ሄልትኬር ፕሮፌሽናል ከመሆናችን በፊት ሰው ነን አይደለ ሰው ባደግንበትና በምንኖርበት ካልቸር ስታንዳርድ የሆነ ሰውየውን አክኖሎጅ ማድረግ ኦኬ ስማቸውን ፕሪፈረብሊ አሁን እዚህ ሀገር ስም ማወቅ በጣም ስማቸውን ስታውቁ በጣም ደስ የሚላቸውና that's one way of acknowledgement እና እንደየ culture context ደግሞ እሱን አፕላይ ማድረግ and then introducing yourself ማን እኔ ዶክተር ገበየሁ ባላለው የእንትን ባለሙያ ነኝ እንደዚህ ኤክስፒሪየንሳችሁን ላትናገሩ ትችላላችሁ ግን በቃ የምትሰሩትን ነገር እኔ የኪድኒ ስፔሻሊስት ነኝ እንደዚህ ነው የምሰራው የኩላሊት ስፔሻሊስት ነኝ ወይ ሰርጅን ነኝ የምትሰሩትን ነገር የስራ እንትናችሁን በደንብ ኤክስፕሌን ማድረግ and then አሁን ለምሳሌ let's say radiographer ብትሆኑና ሰውየው ለኤምአርአይ ወይ ለኤክስሬይ የሚመጣ ከሆነ how long is that going to take
እሱን ዲዩሬሽን ለበሽተኛው መናገር ይሄ ቴስት 15 ደቂቃ ሊፈጅ ይችላል ወይ ደግሞ ኢቨን ቪዚታችን ለ10-15 ደቂቃ ስለመጡበት ሁኔታ እንወያያለን ምክንያቱም ኤክስፔክቴሽንን ሴት ያደርጋል ዲዩሬሽንን ስፔሲፋይ ማድረግ ከዛ ደግሞ ኤክስፕላኔሽን works really well በተለይ ደግሞ ፕሮሲጀር ላይ ኢንቮልቭድ ለምትሆኑ ሰዎች ለኛ አንዳንዴ working environment ስለምንሰራበት it could be like the operating room በጣም ስትለምዱት ቤታችሁ ይመስላችኋል አይደል ለዛ በሽተኛ ግን that's probably the first time that patient's in the operating room እና step by step ይሄንን ቆዳ መጀመሪያ በማጽጃ አጸዳዋለሁ 3 ጊዜ አጸዳዋለሁኝ ከዛ ሎካል አነስቴዚያ በመርፌ ወጋለሁኝ ያኔ ነው ህመም ሊሰማ የሚችለው እንደዚህ አይነት ስሜት ሊሰማ ይችላል ከዛ በኋላ እንደዚህ ከቨር አደርጋለሁኝ ኢቭን እየሰራችሁም ቢሆን ሰውየው ኤክስፔክት የሚያደርገውን ነገር ቀስ በቀስ እየነገራችሁት if you walk them through then anxiety ይቀንሳል satisfaction በጣም ይጨምራል መጨረሻ ላይ ደግሞ ሰርቪሳችሁን ስትጨርሱ በሽተኛውንም ወይ አብሯቸውም ያሉትን ፋሚሊዎች እናመሰግናለን ይሄንን ቦታ ስለመጣችሁ እናመሰግናለን ማንንም አይገልም thank you ማለት በቃ thank you ምክንያቱም አንዳንዴ በጣም vulnerable የሆነ ነገር ነው ሼር የሚያደርገው አይደል በሽተኛ ለጓደኛ ለቤተሰቡ ራሱ ሼር የማያደርገው ነገር ለሐኪሙ ሼር ያደርጋል እና it's a kind of privilege actually to be part of እንደዚህ አይነት care እና thank you ማለትም goes a long way so AIDET is this so እነዚህ like initial follow up visitoችም ላይ በመናካሄድበት ጊዜ it's good to start with the patient's agenda ለምሳሌ በምሳሌ ማውራት ይቀላል ብዬ ስለማስብ ነው ምሳሌ የሚለውና አንዳንድ በሽተኞችን አሁን ምሳሌ በጣም ኤክሳይትድ ሆናችሁ ቴስት ሪዛልት ልትነግሯቸው የኩላሊት ቁጥርህ በጣም ተሻሽሏል ወይ ደግሞ ካት ስካንህ የሚያሳየው ካንሰርህ ሽሪንክ አድርጓል ብላችሁ እሱን ሼር ለማድረግ ኤክሳይትድ ሆናችሁ እሱ የእናንተ አጀንዳ ሆኖ ቁጭ ስትሉ የበሽተኛው አጀንዳ constipation ሊሆን ይችላል you will be surprised የበሽተኛው አጀንዳ በቃ completely different from your agenda ሊሆን ይችላል እና እሱን አጀንዳ ግን አድሬስ ሳታደርጉ እሱ አጀንዳ ላይ የሆነ ከቨር ሳታበጁለት ወደ እናንተ አጀንዳ ከሄዳችሁ ምንም ነገር ሬጅስተር አያደርግም በሽተኛው ጭንቅላት ላይ ምንም ነገር you're not communicating effectively መጀመሪያ እሱ አጀንዳ ድረስ መደረግ አለበት ከዛ ነው ሙቭ ኦን ማድረግ የምንችለው ኢሞሽናል አጀንዳ ትራክ እያደረጋችሁ መቀጠል አለባችሁ during your conversations let's say somebody is very angry ወይ ደግሞ somebody is very emotional በነገራቸው አዲስ ዳያግኖሲስ ለምሳሌ አንድ ሰው የምንድነው የጡት እንትን ናሙናው የጡት ከጡት ላይ የተወሰደው ናሙናው የጡት ካንሰር ያሳያል ብላችሁ አንድ ሰው ደንግጦ እያለቀሰ ጉበታችሁ ላይ የተወሰነ ስፓት ያሳያል ምናልባት ይሄኛው ነገር አድቫንስ ስቴጅ ሊሆን ይችላል ምናምን እያሉ በቃ ዝም ብሎ ኢንፎርሜሽን መሙላት ልክ አይደለም እና ኮግኒቲቭ ዴታ ሬጅስተር እንዲያደርግ የምትፈልጉ ከሆነ በሽተኛችሁ ላይ you really have to track the emotional data አንዳንዴ ሙሉ ኢንፎርሜሽን በአንድ ሴሽን ራሱ መቀበል የማይችል ሰው ሊኖር ይችላል እና እሱን ስለሱ ኮግኒሰንት መሆን በጣም ያስፈልጋል አንድ ስቴፕ አት አ ታይም አንድ ኮንቨርሴሽን ወይ አንድ ቻንክ ኦፍ ኢንፎርሜሽን አት አ ታይም እና ምን ያክል ያን ሰው ያንን ነገር አመንጅኮ ውጦታል ኦኬ እስቲ ያልኩህ ነገር ምን ያክል ተረድተዋል እስቲ ንገረኝ you know like ቅድም ኢታና ሲነግረን ነበረ ask tell ask okay and information at a time ያደርግን ነው pass on ማድረግ ያለብን ኤምፓቲያችን audible you know ኤምፓቲያችን visible መሆን አለበት eye contact is very important መኖራችሁን እዛ ሩም ውስጥ መኖራችሁን ለበሽተኛው የምታሳዩት ስለ በሽተኛው ኬር መጨነቃችሁን የምታሳዩት ባይናችሁ ነው and የሆኑ ጀስቸሮች ቅድም ኢታና ሲገልጻቸው ነበር አዎ እውነት ነው አይነት መልሶችን በመስጠት you know ኤምፓቲያችሁን በደንብ audible ማድረግ ትችላላችሁ ወደ ፕላን ስትመጡ ወይም ደግሞ you know ዲስከሽናችሁ ላይ ማድረግ የምትችሉት ነገር ማድረግ ከማትችሉት ነገር መለየት አለባችሁ it's very important and then I will take care of it አይነት ይሄ false promise መስጠት የለብንም you know
እንደዚህ ማድረግ እንችላለን አንቲባዮቲክስ መስጠት እንችላለን የሆነ ነገር ግን ማድረግ አንችልም and that's okay ምክንያቱም እናንተም human being ናችሁ you're trained to do some things አይደል you can't do everything እና እሱን realize አድርጎ ሁለቱን separately to get that across is very important ብዬ አስባለሁኝ and then agree on a big picture goal okay አንዳንድ irreversible ነገሮች አሉ አይደል አሁን ለምሳሌ let's say somebody has a stroke high blood pressure stroke and then comes to you with aspiration pneumonia okay you might treat the aspiration pneumonia with antibiotics አይደል ከዛ ግን neurological recovery is not something instantaneously happen የሚያደርግም አይደለም ላያደርግም ይችላል አይደል እሱን big picture-ን ለበሽተኛ ወይ ደግሞ ለፋሚሊ ሜምበሩ you have to get that across clearly okay disappointment በኋላ ላይ እንዳይመጣ አይደል እንደዚህ ብለውን ቴክ ኬር እናደርጋለን ብለውን አላደረጉም የሚለው ነገር እንዳይመጣ ከመጀመሪያው ትሪት የሚደረገውን ትሪት ከማይደረገው big picture አቶንትና እንግዲህ ኒውሮሎጂካል ሪከቨሪያቸው ቀስ ብለን የምናየው ነው የሚሆነው እንደዚህ ፐርሰንቱ ሰዎች ኒውሮሎጂካል ሪከቨሪ ሊኖራቸው ይችላል እንዲህ ፐርሰንቱ ሰዎች ኒውሮሎጂካል ሪከቨሪ ላይኖራቸው ይችላል አሁን ግን ፊት ለፊታችን የምናየው የሳምባ ምች ነው የሳምባ ምቹን በአንቲባዮቲክስ ማከም እንችላለን ኦክሲጅን ሰፖርት መስጠት እንችላለን እንደዛ ብለን ማስረዳት እንችላለን and again you know undivided attention አንድ ሩም ውስጥ ስትገቡ አጀንዳችሁ እዛ ሩም ውስጥ ያለው ሰው ነውና undivided የሆነ attention ለዛ ሰው ሙሉ ልብን ጆሮን እና አይንን ሁሉ ነገርን መስጠት is crucial ብዬ አስባለሁኝ የሆኑ ፕሮቶኮሎች ነግራችኋለሁኝ እነዚህ ፕሮቶኮሎች አይውሽ አንዳንዴ እንደ ፖኬት ጋይድ አለ አይደል ትንሽ እንደዚህ ካርዶች አንዳንዴ ኦፒዮይድ ኮንቨርዥን ምናምን ይሰጡን ነበር ድሮና እንደሱ አድርጋችሁ ኪሳችሁ ውስጥ ብትይዟቸው ሜሞራይዝ ለማድረግ አክሮኒሞችን የሚያመጣውት ሜሞራይዝ ለማድረግ ይረዳሉ so the class protocol is you know another abbreviation የትኛውም clinical interview ላይ ጂን class protocol በጭንቅላታችሁ ብትምትሉት muscle memory ይሆናል ከሆነ ጊዜ በኋላ so C stands for context ደግሞ ያው አንደኛ physical space you know I understand and you know አንድ room ለአንድ በሽተኛ መሆን ማይችልባቸው በጣም ብዙ ክሊኒካል ሰራሪዎች አሉ በተለይ በእኛ ሀገር setup as much as possible or as much as feasible የሆነ ፕራይቬት በሆነ መልኩ ሌቭላችን እንደዛ ይባላል ብዙ ጊዜ አይደል effective communication to get it across to a patient አይን ላይ እንደዚህ ብንታይ ጥሩ ነው ከበሽተኛ ጋር በሽተኛውን እያያችሁ ኦኬ በሽተኛው ነው ዋናው ነገራችሁ አይደል ዋናው ካስተመራችሁ ወይ ዋናው ሰርቪሳችሁን የምትሰጡት ለበሽተኛው ነውና ፋሚሊ ሜምበሮችን ቢኖሩ ከበሽተኛው ጋር ክሎዝስት መሆን ይኖርባችኋል ቦዲ ላንጉጃችሁ አይ ኮንታክታችሁ is very important okay እንደ culture ያያችሁ you know and non threatening የሆኑ you know like you can support someone on the shoulder so context C stands for that okay listening skills ስናስብ ምን እናስባለን open ended questions አይደል ይሄን ብዙ ጊዜ ሜዲካል ስኩልም ስንጀምር ጥሩ HPI ለእንትን ለማለት open ended question መጠየቅ አለብን አይደል በሽተኛው ብዙ ነገር እንዲነግረን ቅድም ያልኳችሁ ሁለት ፍሬዞች እዚህ ውስጥ መከተት ትችላላችሁ አንደኛ ኮንቨርሴሽኖቻችሁን ፋሲሊቴት ታደርጉባችኋላችሁ ask tell ask okay you ask a question and then they tell you something and then you ask okay and then tell me more okay don't assume anything okay don't assume anything and now at the end of the listening skill at the end of it you have to clarify so if I understand you correctly you're saying clarification is important assumption መኖር የለበትም እና ሌላ ምንድነው እዚህ ጋር ሜንሽን የሚያደርገው ኢንተራክትድ ምን ሆን ከሆነ you know if we're expecting ይሄ ቪዚት አጭር የሚሆን ከሆነ በመሃል ለሰርጀሪ የምንጠራ ከሆነ ቀድመን መናገር አለብን በኋላ ዲስአፖይንትመንት እንዳይኖርና ለትንሽ ደቂቃ አብሬው ትሆናለሁኝ በመሃል ግን ልጠራ እችላለሁኝ I'm just letting you know you know that's kind of important so L stands for listening skills and acknowledging emotions you know emotion በጣም beautiful የሆነ ነገር ነው like there is superficial እና there's a deep emotion እኛ superficially የምናየው አንዳንዴ ሰዎች ለማሳየት
የማይፈሯቸው ኢሞሽኖች አሉ። ለምሳሌ ኤንገር በቀላሉ በቃ ፊት ላይ የምናየው ነገር ነው። ለቅሶ አለ አይደለ? ላይክ ሳድነስ ፊት ላይ ይታያል። ከዛ ግን what lies underneath አናውቅም። ስለዚህ we should not assume በቃ አሁን ለምሳሌ ለአንድ ሰው ኩላሊቱ ፌል እንዳደረገ ስትነግሩት ኩላሊቱ ፌል በማድረጉ በጣም ኤንግሪ ቢሆን you should not assume በቃ በኩላሊቱ ምክንያት ብቻ ነው ያዘነው ብለን አስዩም ማድረግ የለብንም። አንደኛ we have to explore the emotion. ኢሞሽኑ ከየት ነው የመጣው? ኦኬ አንዳንድ ሰዎች እንደዚህ serious illness communicate ሲደረጉ ስለ ልጆቻቸው ይሆናል የሚያዝኑት። ኦኬ financially ሁኔታውን እንዴት ነው financially face ማድረገው ስለሚሉ ይሆናል የሚናደዱት። እና you have to explore what lies underneath before just assuming. Okay, and ያ ሰው ደግሞ አዎ ለምንድን እንዳዘንክ ይታየኛል። Okay, I can see your emotion on your face. Tell me more about that. ስትሉት that person might say, I don't know, I don't know how to face this financially. Okay, who's going to take care of my children? Okay, I have a 3 and a 5-year-old. እንደዛ ሊሉ ይችላሉ። እና most people would feel this way. I am so sorry this is happening. Okay, you have to validate that emotion. So what is it? Explore, validate, and empathize. I wish things were different. I wish the diagnosis wasn't like this. Okay, so እቺን እንዳትረሷት። በኋላም ላይ ሜንሽን አደርግላችኋለሁ። explore, validate, and empathize. Any emotion የምታዩትን ዲፐር ኮኔክሽን እንዲኖራችሁ ይረዳችኋል ከበሽተኛችሁ ጋር። ከስር ያለውን ነገር አንደርስታንድ እንድታደርጉ ይረዳችኋል። እና not all emotions are actually towards you. I don't think they're reflected towards you. ከስራቸው በጣም ብዙ እኛ አንደርስታንድ የማናደርጋቸው ነገሮች አሉና again I think ይሄ ይረዳችኋል ብዬ አስባለሁኝ። and then propose a plan. Okay, እዚህ palliative care ከመስራቴ በፊት my understanding was option መናገር ያለብኝ ነበር ይመስለኝ። አሁን ለምሳሌ ኪሞቴራፒ የመውሰድ ኦፕሽን አለ፣ ኪሞቴራፒ ደግሞ ያለ መውሰድ ኦፕሽን አለ። ምረጥ አይነት እንደዛ መቅረብ እንዳለበት ነበር የሚሰማኝና ከፌሎሺፕ በኋላ የገባኝ ነገር ምንድነው? apparently yes option እናቀርባለን፣ ግን ደግሞ እኛ እንደ ኤክስፐርት የኛ ፕሮፖዝ የምናደርገው ሪኮሜንዴሽናችን ፕላናችን ምንድነው እና እሱን ፕላን አፍሮንት መናገር መፍራት የለብንም። ስለዚህ ኦኬ አሁን ኩላሊቱ ፌል አድርጓል ማለት ኩላሊት የሚሰራውን ስራ በማሽን ለመተካት መሞከር አለብን። ይሄ ደግሞ በሳምንት 2 ወይ በሳምንት 3 ጊዜ ወደ ዳያሊሲስ ሴንተር መምጣት ይጠይቃል። በመሃል ደግሞ ቼክ የምናደርጋቸው የደም እንትኖች ይኖራሉ ያሉ ፕላንን እኛ እንደ ኤክስፐርት ያለንን ፕላን ደግሞ to get it across ማለት ነው። መጨረሻ ላይ summarizing. Okay, summarizing is very important. Summarization ላይ ሰውየው ከዚህ ምን ተረድቶ ወጣ? That's very important. አንዳንዴ የነገርነውና የተሰማነው ነገር አንድ አይነት አይደለም፣ በጣም ይለያያል እና summary is very important. So ክላስ የምትለዋን ነገር እንግዲህ አስታውሷት። ሌላ እንድናወራ የፈለኩት breaking bad news ነው እና ብዙ ጊዜ breaking bad news it falls on to the physician አይደል? በቃ again ሌላ 2 ፕሮቶኮሎች አሉ ወይ ደግሞ 2 አንደኛው አክሮኒም ነው፣ አንደኛው best worst case scenario ነው እና እነዛ ውስጥ ዲቴል ከመግባቴ በፊት አንድን ባድ ኒውስ ለበሽተኛ ኮሚኒኬት ለማድረግ ስንዘጋጅ ስለዛ ዳያግኖሲስ ምን ያክል እናውቃለን? it's so important. Okay, ምክንያቱም ሁሉም ካንሰር አንድ አይነት አይደለም። ሁሉም ካንሰር መጨረሻው እንትን አይደለም like cured የሚሆን ካንሰር አለና መጀመሪያ የራሳችንን knowledge base ማስፋት አለብን። Okay, ያንን bad news communicate ከማድረጋችን በፊት ካላወቅን አናውቅ። that's absolutely okay to say እኔ አሁን አላውቅም። Okay, ወደ ስፔሻሊስት ልካሃል rather than የሰውን hope ከመግደል
ወይም ደግሞ የውሸት ሆፕ ከመስጠት ኦኬ በኋላ ላይ ማረግ የሌለብን ነገር እናገራለንና everything is going to be okay is not a good answer at all okay we don't know if everything is going to be okay አይደል እውነት አይደለም በቃ yes it makes us feel good በዛች situation ወይ ደግሞ ኛ ሐኪሞች ወይ healthcare professionals ስንሆን there's this understanding that we kind of have to fix everything but not everything is fixable no? It's okay to say like የምናውቀውን communicate ማድረግ የማናውቅ ከሆነ ደግሞ amongst ourselves okay and any bad news communicate ስናደርግ especially ትልቅ healthcare ውስጥ የምትሰሩ ከሆነ communicate amongst your subspecialists okay so that everybody's on the same page while a family discussion ላይ እንትንላለው it's so important that everybody is on the same page ምክንያቱም እነዚህ ቤተሰቦች ወይ እነዚህን በሽተኛ confused ነው የምናደርገው if we're on different pages okay so እሱን እላለሁኝ ወደ spikes ከመሄዴ በፊት spikes is another protocol again this is for disclosing bad news okay it could be end-stage renal disease it could be cancer obviously it could be anything okay it could be like but critically sick የሆነ family member not when it falls on your shoulder spikes is a protocol that we can follow set up ቅድም እንዳለው እንደውም ከሌሎቹ ሰናሪዎች initial visit ብያለሁኝ follow up visit ብያለሁኝና ከነሱ ሰናሪዎች ለየት ባለ መልኩ if you are communicating bad news make sure you're in a private surrounding quiet የሆነ undisturbed area okay ሌላ ኢንፑቶችን ፕሮሰስ ከማድረግ prevent አድርጉታላችሁ ያንን በሽተኛ ያንን patient okay again you have to prepare ምን ማድረግ እንዳለ ምን ማለት እንዳለብን ምን ያክል እንደምናውቅ ስለ ሁኔታው ስለ በሽታው ስለ ኦፕሽኖቹ and expect በጣም ብዙ ጥያቄዎች ሊኖሩ እንደሚችሉ okay but ሰርቶልኝ በጣም የማየው ምንድነው how far have you been updated በጣም እላለሁኝ ለበሽተኛና ምን ያክል እንደሚያውቁ ይነግሩኛል how far have you been updated what are you expecting እዚህ ስትመጣ ምን ኤክስፔክት አድርገህ መጣ የተለያየ አራምባና ቆቦ ላይ ቁጭ ብለን እንዳይሆን እየተነጋገርን ያለ ነው ቴስት ሪዛልት ሊሆን ከሆነ አሁን ለምሳሌ የናሙና ውጤት ከሆነ የቲሹ ናሙና ውጤት ከሆነ ዲስከስ የሚደረገው የበሽተኛ አንደርስታንዲንግ እና እናንተ የተቀመጣችሁበት ሪዝን የተለያየ ከሆነ እሱን ዳልባክ ማድረግ አለባችሁ እና ተመልሳችሁ አንድ ፔጅ ላይ ደግሞ ለመቀበል መሞከር አለባችሁ እና የበሽተኛው perception and understanding ምንድነው how serious the situation is እና እሱም you have to ask okay ask comes here again so P is for perception how much understand አድርጓል ሰውየው የሚለውን ከዛ are you ready you know ይሄንን ቴስት ሪዛልት you have to ask አንዳንድ ሰው ready አይደለም አንዳንድ ሰው የሆነ ፋሚሊ ሜምበር አብሮት እንዲኖር ይፈልጋል just because you have the results it doesn't mean that you can just go ahead and release the results okay you have to ask okay how የተነጋገር ነው የcat scan ውጤትህን የናሙና ውጤትህን ለመነጋገር ነውና are you ready to go over the results is it okay is today a good day for us to go ahead and discuss the results ከዛ በኋላ ነው ወደ knowledge የምንመጣው ወደዛ በኋላ ወደ disclose ወደ ማድረግ የምንመጣው ከዛ በኋላ ነውና ወደ knowledge ወደ explaining ስንመጣ again ቅድም perception ላይ mention ማድረግ የነበረብኝ not only about the situation የበሽተኛውን ደግሞ የeducational status በconversation ልትረዱ ትችላላችሁ አይደል በደንብ ስለ ህክምና ስላለው የጤና ሁኔታው ደግሞ አንደርስታንድ የሚያደርግ በሽተኛ ሊሆን ይችላል ምንም ደግሞ አንደርስታንዲንግ የሌለው በሽተኛ ሊሆን ይችላል እና እነሱን ሁለት ሰዎች ተመሳሳይ ኢንፎርሜሽን አታሳልፉላቸውም አይደል በቃ የብሬስት ናሙናው ተመልሼ ብሬስት ካንሰር ላይ መጣለው ግን ብሬስት ካንሰር ያሳያል ብሬስት ካንሰሩ ደግሞ ያው ሆርሞን ሪሴፕተሩ ፖዚቲቭ ነው 6 ሴንቲሜትር ነው ከዛ ወደ ሊምፍ ኖድ ሄዷል እንደዛ አንልም አይደል try to avoid medical jargons okay tissue you know እጢ ሆኖ መጥቷል ካንሰር የካንሰር ፖቴንሻል አለው በሳይዝ ምናልባት የወይን ዘለላ ያክላል ወደ ጉበቶችም ላይ የተወሰኑ
ነጠብጣቦች ከካንሰሩ የመጡ ይታያሉ ብሎ እንደዚህ ቢግ ፒክቸር አይነት ነገር መሳል ከበሽተኛው አንደርስታንዲንግ ጋር ማች የሚያደርግ አይነት ኖሌጅ to get across is important. Okay? አለበለዚያ ዝም ብሎ feed in ማድረግ medical information በሽተኛውን የማይጠቅመውም you'll be surprised በሽተኞች ይዘው እንደዚህ የሚሄዱትን ነገር በጣም ይገርማቸዋል የሆነ ቁጥር በጣም ይያዛል like እና ደግሞ ይሄ ተስፋ ሰጪ ቃላት ወይ ደግሞ ተስፋ የሚነፍጉ ቃላት እና ቃሎቻችን በደንብ በቃ ያሰብን ማለት አለብን እና ምክንያቱም በዛች 10 ደቂቃ 15 ደቂቃ ኤንካውንተር እነሱን ነገሮች ብቻ ይዘው ይሄዳሉ በሽተኞቹና we really have to pay attention ስለምንለው ነገርና ግን ቀደም እንዳልኳችሁ one step at a time አንድ ቻንክ ካሳለፍን በኋላ ነው ወደ ሁለተኛው ቻንክ የምናልፈው diagnosis ካሳለፍን በኋላ ነው ስቴጅ የምናወራው ኦኬ diagnosis ካሳለፍን በኋላ ነው reversible ነው irreversibility የምናወራው everything has to get across in chunks and emotions are expected emotion expected now again none of these emotions are towards the physician okay it could be towards their prior encounter ከሌላ physician ጋር which you don't have to በማዘን ነው እንጂ እሱንም መመለስ ያለባችሁ defensive በመሆን late ሆነ ስለመጣህ ነው አይነት መሆን የለበትም any emotion ስታዩ ምንድነው ያለው explore validate and empathize explore ከየት ነው የሚመጣው anger እናንተ ክፉ ኢንፎርሜሽን ስላሳለፋችሁ ብቻ ላይሆን ይችላል የሚመጣው ኦኬ anger የሚመጣው ገንዘብ ስለሌለኝ ነው እስካሁን ያልታከምኩት ከሚል ሊሆን ይችላል የሚመጣውና try to explore that emotion መጀመሪያ ከዛ validate it አይደል it's very appropriate አይደል ለሆነ ሰው የሆነ እንደዚህ devastating news ሲነገረው ቢያለቅስ it's very appropriate እና I would feel the same way if I were in your shoes most people would share this አይደል ብሎ validate ማድረግ okay ከዛ በኋላ ደግሞ I am sorry I am so sorry I wish things were different I wish statements are very good like ሪዛልቱ ላይ የተለየ ቢሆን ምኞቴ ነበረ ግን አይደለም በቃ አይደል please እንዳትረሱ እሺ explore validate and empathize okay again avoid I have seen a lot of miracles happen everything will be fine የሚሉ false hopeዎችን ከመስጠት እንቆጣ okay መጨረሻ ላይ እናንተ እንደ healthcare professional የሆነ ሰመራይዝ አድርጋችሁ በቃ ይሄ ነው ዳያግኖሲሱ ይሄ ነው ስቴጁ ለዚህ ስቴጅ ዲዚዝ ለዚህ ስቴጅ ዳያግኖሲስ አሁን ሄልት ምንድነው የሚባለው ክሊኒካል ሜዲሲን አለ አይደል ይሄ ሞደርን ክሊኒካል ሜዲሲን ኦፈር የሚያደርገው እነዚህ ነገሮች ናቸው ኦኬ ብሎ ሰመራይዝ ማድረግ and ሰመራይዝ ካደረገን በኋላ ደግሞ ከበሽተኛው መስማት አለብን እኛ ሰመራይዝ ያደረግነው ነገር ኦኬ yes so that is spikes ሌላ bad news break ለማድረግ በጣም ሰርቶልኝ ያየሁት ነገር best worst case scenario ነውና best case ምንድነው best case ወይ worst case scenario እንደ ስቶሪ መናገር በሽተኞችን ምክንያቱም የእናንተን ዓለም በሽተኞች አያዩትም ኦኬ የእናንተ ዓለም በሽተኛው ይገባል ከኢመርጀንሲ ሩም ከዛ ወደ ክሪቲካል ኬር ይሄዳል ኢንቲቤት ይደረጋል ማሽን ላይ ይኮናል ከዛ በኋላ አንቲባዮቲክ 7 ቀን ከወሰደ በኋላ እሱን ታሪክ እነሱ አያውቁትም በቃ ኦኬ ስለዚህ you have to tell them that as a story okay let's say you have የ80 ዓመት ትልቅ ሰው የልብ ድካም ያለባቸው ejection fraction ናቸው let's say like 20-25% የሆኑ ሰው ናቸው and ቤት ሰውየው ምናልባት በዋከር ይሆናል የሚንቀሳቀሱት ድሮ የሆነ ስትሮክ ነበራቸው የኩላሊት እንትናቸው መጠናቸው maybe CKD stage 2 or 3 ሊኖራቸው ይችላል እናንተ ጋር ሲመጡ let's say bowel obstruction ኖራቸው መጡ emergency ላይ ና bowel obstruction ኖራቸው surgery evaluate አደረጋቸው አያቸው ከዛ the discussion is ከቤተሰብ ጋር ነው እንግዲህ ዲስከስ የምታደርጉት ብለን እናስብ and ይሄን ነገር ልሰሩት አላችሁ ወይ ኦኬ ይሄን ነገር በቃ bowel obstruction አለው ኦፕሬቲንግ ሩም ውስጥ ይሄዳል ወይ ይሄ ሰው ኦኬ emergency ነው አይደል you have to paint a picture እኚህ 80 ዓመት ሰው ናቸው underlining healthአቸው
በጣም በቃ ግሬት አልነበረም አይደል የልብ ድካም አላቸው ሲኬድ ያላቸው ተባብለናል underlining some neurological deficit አላቸው performance statusቸው ራሱ ግሬት አልነበረም አይደል ስለዚህ ኦፕሬቲንግ ሩም ውስጥ መውሰድ እንችላለን let's say ኦፕሬቲንግ ሩም ውስጥ ወሰድናቸው ምናልባት 50% እንደሳቸው አይነት ጤና ያለው ሰው ኦፕሬቲንግ ሩም አነስቴዚያ እንሰጣለን እና ከሱን ተቋቁሞ ኦፕሬሽኑን ተቋቁሞ ሊወጣ ይችላል 50% ደግሞ ላይወጣ ይችላል let's say ይሄንን ነገር ተቋቁሞ ወጡ እንበል ከዛ በኋላ ወደ አይሲዩ ማስገባት ይኖርብናል ከአይሲዩ ደግሞ ከገቡ በኋላ አንዳንዴ እንደሳቸው እድሜና እንደሳቸው የጤና ሁኔታ ያለው ሰው ከቬንቲሌተር ላይ መውጣት ሊከብደው ይችላል ስለዚህ በቬንቲሌተር ሰፖርት ማድረግ ይኖርብናል ቁስሉ እስከሚድን እንደዚህ አንቲባዮቲክስ እንሰጣቸው ይሆናል በመሃል ደግሞ ያው ሆስፒታል ውስጥ ክሪቲካል ኬር ዩኒት ውስጥ የሚቆይ በሽተኛ ፕሪዲስፖዝድ የሆነባቸው ነገሮች አሉ አንዳንዴ የምንድነው ይሄ ብለድ ክላት ሊያጋጥም ይችላል አንዳንዴ ኒሞኒያ ሊያጋጥም ይችላል እነሱ ነገሮች ካላጋጠሟቸው ኮርሱ እንግዲህ ምንም ኮምፕሊኬሽን ከሌለው ቀስ ብለው ሰውነታቸው ሪሃቢሊቴትድ ሆነው let's say 4-5 ሳምንት ብለን best case scenario ይሄ ነው best case scenario might not be the best እሱ ነው ማሳየት ያለባችሁ worst case scenario ደግሞ እንደዚህ ከኦፕሬቲንግ ሩም ውስጥ ላይወጡ ይችላሉ በመሃል ኮምፕሊኬሽን ሊያጋጥማቸው ይችላልና ህይወታቸውን ሊያልፍ ይችላል best እና worst case scenario ለበሽተኛ ለቤተሰብ ሁኔታውን clearly እንዲያየው okay best is not always best አይደል ምን እንችለውን ስለሆነ እንደ ሄልዝ ኬር ፕሮፌሽናል የምናደርገው የተሰጠንን ነገር ላይ የተሻለንን ሰርቪስ ነው የምንሰጠውና ግን again best cases are not always best አይደል ለፋሚሊ 4 እና 5 ሳምንት ሊሆን ይችላል ይያላችሁ ለዲሲዥን ግን በጣም ይረዳል best worst case scenario again dialysis መጀመርና dialysis አለመጀመር what does it look like dialysis መጀመር በቃ እንደ የኩላሊት ፈንክሽን እንደ መጀመር አይነት አርገን ምንስል ከሆነ በቃ dialysis ተጀምራል ምን ከሆነ ከባድ ነውና we have to go like dialysis ሰውነት dialysis ከሚለምድ ድረስ እንደዚህ ፐርሰንቱ ሰዎች የሰውነት ድካም fatigue ያጋጥማቸዋል ያው dialysis ሴሽኖች 2-3 ሰዓት ሊፈጁ ይችላሉ የተለያዩ የሰውነት ንጥረ ነገሮች ከፍ ሊሉ ዝቅ ሊሉ ይችላሉ በመሃል ቼክ የምናደርገው ላብራቶሪዎች ይኖራሉ so best የሚባለው ኬስ scenario በdialysis ምን እንደሚመስል ፔይንት ማድረግ አለብን it really helps set expectations እና best worst case scenario በጣም ሰርቶልኛል ለራሴ personal practice the eve protocol ቅድም ያልኳችሁ ነው any emotion ፍለፊታችሁ ላይ ቁጭ ሲል you have to explore you have to validate and again you have to empathize the eve protocol ይባላል family discussions briefly family discussions I don't know ኢትዮጵያ እንዴት እንደሚሆኑ አላውቅም ግን እዚህ አንዳንድ ሰዎች ቬንቲሌተር ላይ ረጅም ጊዜ ያሉ ሰዎች አሉ በቃ ትሬኪያስተሚ ፔግ ቱ ፊዲንግ ተደርጎላቸው ስለ ሁኔታቸው አዌርነስ የሌላቸው በጣም ሰፖርትድ የሆኑ ባለው ማሽን እና ቴክኖሎጂ ሰፖርትድ ሆነው በቃ meaningful life ያልሆነ ነገር የሚኖሩ ሰዎች ነው ይችላሉ I don't know I'm sure ኢትዮጵያም እንደዚህ አይነት አንዳንድ እንደዚህ ኮምፕሌክስ የሆኑ ቤተሰብ ቁጭ ብሎ መወሰን ያለባቸው ሁኔታዎች ሊኖሩ ይችላሉና በእነዚህ ሁኔታዎች ላይ አንደኛ አሁንም መልሼ የምለው ምንድነው ስለ background noise learn about the case ስለ ኬሱ ሳታውቁ ቁጭ አትበሉ በቃ ሚቲንግ ላይ ወይ ደግሞ በሽተኛ ፊት አትቀርቡ የማታውቁ ከሆነ ደግሞ አታውቁ በቃ that's okay አለማወቃችሁ በአሰምፕሽን ወይ በሰማችሁት ወይ just because ሐኪም ስለሆነና we're just kind of supposed to know everything not really አትምሉት okay ምክንያቱም እነዛ ሰዎች እነሱን ቃላት ይዘው ነው የሚኖሩትና even ያ ሰውዬ ካለፈ በኋላ ያቺ ሐኪም እንደዛ ብላ ነበር የሚሉ ነገሮች ቤተሰብ ላይ ልጆች ላይ እህት ወንድም ላይ ይቀራልና ማናቀው ነገር አናውቅ that is fine okay and again በሰብ ስፔሻሊቲዎች ተከባችሁ ከሆነ እና እናንተ ፕራይመሪ ከሆናችሁ ተነጋገሩ የኩላሊት ሐኪማችሁ የልብ ሐኪማችሁ ኒውሮሎጂስታችሁ አንድ ፔጅ ላይ ናችሁ ወይ okay እዚህ ጋር ኔፍሮሎጂስቱ የኪድኒ ሐኪሙ we can dialyze በሲአርአርቲ እንትኑ ይሻላል ብሎ እያሰበ
እዚህ ጋር አንደኛው ምንም ተስፋ የለውም ብሎ እያሰበ በሽተኛ ኮንፊውዝ ነው የምታደርጉት እና ፋሚሊ በጣም ኮንፊውዝድ የሚሆንና everybody has to be on the same page ሌላ very important ነገር who are the key people በዛ ሰው ላይፍ ውስጥ ኦኬ እዛ ጋር ቤት ምንድነው bedside አጠገብ cousin እና ዝም ብሎ ወንድም ስላለ cousin እና ወንድምን ዝም ብሎ ማናገር it's a waste of time so if you're planning a family discussion make sure those key people are included okay ቁጭ ስትሉ ለዲስከሽን ቁጭ ስትሉ make sure ሁሉንም ሰው introduce ማድረጋችሁን ሁሉንም ሰው ከበሽተኛው ጋር ያለው ሪሌሽንሺፕ ምን ያክል ነው በሽተኛው ካለ ፋይን ነው ማለት እሱን ፎከስ አድርጋችሁ ታወራላችሁ በሽተኛው ከሌለና ቤተሰብ እየወሰነ ያለው ውሳኔ ከሆነ ደግሞ ሁሉም ሰው መጠየቅ ጥያቄ ካለው መጠየቅ እንዳለበት አክኖሎጂ አለ ጥያቄ የሌለው ሰው ጥያቄ የለውም ማለት አይደለም ጥያቄ የሌለው ሰው ነው እንደውም by the way ለበኋላ ላይ ለዲሲዥናችሁ ከሩም ውስጥ ከወጣ በኋላ ጥያቄ የሚኖረው ኦኬ so make sure የሁሉም ሰው ጥያቄ ያልተመለሰ ጥያቄ አለ ወይ Mr. X is there anything that you want to ask እና ሁሉንም ሰው included involved ማድረጋችሁን ትንበሉ anger ሊኖር ይችላል ኦኬ ብዙ ሰው አይተው ሊሆን ይችላል እናንተ ጋር የመጡት again anger ወደ እናንተ አይደለም ታርጌት እሱን አስቡ እናንተም ትናደዱ ይችላላችሁ ሰዎች ሲሆናችሁ እና the 6-second rule ለዛ ነው like የማይሆን መልስ ከመመለሳችሁ በፊት ስብሰባውን ኢሞሽን ድራይቭ ከማድረጉ በፊት 6 ደቂቃ ውሰዱ ኦኬ የተቀመጣችሁት ለበሽተኛው ቤስት ኢንትረስት የሆነ መልስ ይዛችሁ ለመውጣት ነውና ትክክል ለመሆን አይደለም እናንተ ለማሸነፍ አይደለም ወይ እነሱም ትክክል ናቸው that's not the point at all በቃ ፖይንቱ ለዛ በሽተኛ ትክክል የሆነ ነገር አድርገን መጨረሳችን ነው and I wish statements እንዴት እንደምወዳቸው I wish things were different I don't you wish I did we all wish we lived in a perfect world and I wish things were not like this and እንዴት እናንተን ከበሽተኛውና ከበሽተኛው ቤተሰብ ጋር እንዴት አላይን እንደሚያደርግ I wish statement ሰውነታችሁንም ያሳያልና I wish statementoችን ተጠቀሙ tell me more you know tell me more እንዴት ስንት ነገር እንደ ሽንኩርት ይልጣል መሰላችሁ like ከስር ያሉ ኢሞሽኖችን you know ሰው you know እንደምታውቁት physical you know spiritual being you know psychosocial ነገሮች አሉ ከጀርባና tell me more navigate አድርጉ እንግዲህ these are things ቅድም ካልኳችሁ ኢንተርቪው ስኪሎች ጎን ለጎን ቤተሰብ ስታናግሩ በተለይ መጠቀም አለባችሁ ብያሰብኳቸው እነዚህ ነገሮች ናቸው let me see ሌላ ያልተናገርኩት ነገር ካለ oh yeah avoid የሚሏቸው ስቴትመንቶች አሉ ቅድም እንዳልኩኝ I feel your pain do we really no we don't okay it's going to be all right በጣም በቃ it's going to be okay ምናምን በጣም እንነበር ራሴንም ስለማስታውስ ነው do not avoid those statements and again አንድ አስተማሪ ምን ሲሰማኝ እንትንም ላይ አለ ነው እንደ communication effective communication skill እንደ cookbook ነው you know ውስጡ የተለያዩ ሬሲፒዎች አሉ ዝም ብለን ስላነበብ ነው አንችለው ኦኬ እያንዳንዱ ሬሲፒ እንዴት ነው የራሳችንን ቤታችን ያለን ድስት አይደል የቤታችን ያለን ማማሰያ ተጠቅመን ከዛ ደግሞ የራሳችንን አውተንቲሲቲ ሁላችንም የራሳችን አውተንቲክ ሰልፍ አለንና እሱን ደግሞ ጨምረንበት አሚን የኔ ንግግር አሁን ከራዋ ንግግር ይለያያል አይደል ከፍፄ ንግግር ከይታና ንግግር ይለያያል ራሳችንን ጨምረንበት ፕራክቲስ ስናደርገው ምግብ ካልሰራ አናውቀውም አይደል ልክ እንደ ኩክቡክ ነውና እንግዲህ ሆፕፉሊ ቀስ በቀስ እናድጋለን ሁላችንም ብያስባለሁ thank you Thank you, Dr. Rediet, for that thorough presentation. Thank you for sharing your insights from your experience in your profession, hospice. I hope our audience gained a lot of information, Kazi. We'll proceed to the questions we prepared.
I think ከጥያቄ በፊት ኢታና second part አለ አይደል? I think አጭር ባደርገው ጥሩ ነው ወደ because አብዛኛዎቹ ነገሮች ሼር ላደርጋቸው ያሰብኳቸውን ቻት ሩሙ ላይ ያሉት ጥያቄዎች እያየሁኝ ነበር እና እዛ ላይ አድሬስ መሆን ስለሚችል I think ወደዛ ብንሄድ ጥሩ ነው ብዬ አስባለሁ። Thank you. Okay, you can do that. በዛው ምናልባት ከኦዲየንሶች መሃል ጥያቄ መጠየቅ የምትፈልጉ ካላችሁ የእናንተንም ኤክስፒሪየንስ ደግሞ መስማት እንፈልጋለን። ምክንያቱም ክሊኒካል ሴቲንግ የምንሰራበት ሆስፒታሉ በጣም የተለያየ ነውና አንዳንዴ የምናገረው ነገር ኮንቴክስት ያጣ እንዳይሆን እስቲ እናንተም በስራችሁ ያጋጠማችሁም ደግሞ ከሁኔታው አንፃር እንደዚህ እያረኩ ነው አጀስት እያረካሉ የምትሉት ሀሳብ ካላችሁ እጃችሁን ብታወጡ ወደ መድረክ ላይ እናመጣችኋለን። በዛው መማማሪያም ነው። እኛ ዋን ዌይ ኮሚኒኬሽን ብቻ አይደለም ያቀድም ተናግሮታል። ኮሚኒኬሽን ቱ ዌይ ነው እዚህ መግቢያ ላይ የሚሰራ። ስለዚህ ወደ ላይ ወጣት በጣም ይፈቀዳል። እጃችሁን አውጡ ወደ ላይ እናመጣችኋለን። እስከዛ ግን እቱ ያያቸውን ጥያቄዎች ለምን በመመለስ አንጀምር? You are on mute. እሺ, thank you Dr. ፍጹም, Dr. Rawa. What do you think? እንደዛ እናርካለን? Sorry. Mike ሽናል አበራሽም. Anyway, I think መጀመሪያ ያየሁት ጥያቄ እና ለመልሰው የፈለኩት ነገር ምንድን ነበረ? Elias, Yaakov የጠየቀው ጥያቄ ነው. First of all, thank you for preparing such presentation and I'm happy to see you. I'm following the Zoom from Ethiopia and communication here in our country is very difficult. Even sometimes the professionals feel they are incompetent to give the care the patient need. So how would you see the problem in our context? You know, one of the things that I had to do, maybe introduction like internal ራሴን explain አላረኩኝም። እኔ ኢትዮጵያ አዋሳ ዩኒቨርሲቲ applied mathematics ነበር የተማርኩት። በአውሮፓውያን አቆጣጠር 2011 መጨረሻ 2012 ኦልሞስት ማለት ይቻላል። እዚህ ሀገር መጥቼ የስነ መለኮትና የካውንስሊንግ ትምህርት ቤት ገብቼ ነው ይሄ የቻፕለንሲ ግራጁዌት ስኩል የሄድኩት ማለት ነውና ከዛ በኋላ 2015 ላይ የአንድ አመት ክሊኒካል ሬዚደንሲ ሰርቼ ነበረ። እና ያንን ሜንሽን ያደረኩት ለምንድን ነው? Part of my learning process was owning my pastoral authority. የኔን professional authority build ማድረግ የሚባለው ነገር ላይ ብቻ 3 ወር ነው የሰራሁት። The whole 3 months was me training how to maintain my professional authority at the bedside. Whether it is a physician coming in or a nurse or you know, there is a code going on in the emergency room or in the ICU. What is my role? How important is my role? የሚለውን ነገር ማለት ነውና ይሄ ይበልጣል ይሄ ያንሳል የሚባል ነገር የለም። ግን አውትካሙ ላይ ሁላችንም ኢንፑት ቢኖረን within a specific moment, ለምሳሌ if a trauma patient is coming into a room, everybody is listening to this to the trauma surgeon who's leading and who's operating the code እዛ ሰዓት ላይ you know, ሁሉም ቦታ ኖሮት የሚሰራው ነገር አለ እና this feeling of እኔ ግን እኮ maybe you know, I don't know how they see me የሚለው ነገር በጣም እንትን ፎከስ አድርገን ራሳችንን ማየት መቻል አለብንና የጠየቀውን ጥያቄ ልመልስ የፈለኩት encourage ለማድረግ ነው, which is first of all it's not unusual. And let me just take a note በኋላ ላይም እንዳወራው it's normal አላልኩኝም I think ሆነ it's not unusual because what is normal for you might be different for me. ግን it's not unusual ስል ምንድነው communicate እያደረኩ የፈለኩት ካንተ ጋር there are other people like you who feel the same way. Significant number of people እንደዚህ አይነት የኢንኮምፒተንስ ስሜት ሊሰማቸው ይችላል. And that's a wonderful thing because ሁሉ ጊዜ ራስን የማሻሻል ፍላጎት ያለው ሰው ነው እንደዛ ሊሰማው የሚችለው። ስለዚህ ቆም ብለህ remind yourself you have been through rigorous education. You've been actually incredible to even graduate አድርገህ የምትሰራውን ስራ ለመስራት በመቻል imagine how many lives you're saving every day, maybe directly or indirectly. እና አንዳንድ ጊዜ professional authority own የማድረጉ ስራ not only that it is, you know, purely academic, but it's also very
psychological ነው ብዬ አስባለሁ emotional ነገርም አለው ብዬ አስባለሁ ስለዚህ yes these things are not unusual but transferable ናቸው it's not just physicians that feel this way I'm a bedside caregiver I'm not even a clinician and I feel that way a lot most of the time እና ያንን ነገር ሁሉ ጊዜ ራሴን ማስታወስ ነበረብኝ ብዬ አስባለሁ እና you're doing an amazing job በጣም ትንሽዬ ነገር እጅ ላይ ተሰጥቶህ ነው every day በአደጉ በሚባሉ ዓለማት የሚደረጉ ፕሮሲጀሮችን with your own creativity with your own unique abilities perform እያደረክ ያለህ whatever setting you're working on I'm assuming you're a physician yourself I'm very proud of you እና በጣም encourage ላደርግ ሁሉንም የሚያዳምጠው ነው and in the future ይሄንንም content YouTube ላይ የሚያዩትንም ሐኪሞች ማለት የምፈልገው ምንድነው you are doing an extraordinary job and I genuinely mean it in all sense of the word extraordinary ማለት ነውና just remember that so I want to normalize it I want to encourage you ለማለት ፈልጌ ነው I see you እንደዛ ብዬ እዚህ ጋር የኤልያስን ጥያቄ ላቁምና የሚቀጥለው ጥያቄ I think ከገሊላና ከሰፎኒያስ የመጡ ናቸው ከገሊላ የመጣውን probably ለዶክተር ረድኤት ልተውላት አስባለሁኝ specifically ከፕሮሰስ እና ከፕራዮሪቲ አንፃር ስለሆነ I think it would be more meaningful ሰፎኒያስ የጠየቀው ጥያቄ I think it's not active ያሳየኝ አይደለም ወይ okay የገሊላን ጥያቄ ፓራፍሬዝ ለማድረግ for somebody who's working in tertiary hospital በሆነ like በጣም ብዙ patient load shortage of staff ባለበት በጣም stressful environment ውስጥ for somebody who's motivated to give quality care ምን አይነት mindset ቢኖረው he's able to give compassionate care to his patients Etana ልቀጥል yes I think የገሊላን ጥያቄ አንቺ አድሬስ ብታደርጊው ጥሩ ይመስለኛል ከዛ ነው ወደ ሰፎኒያስ ጥያቄ ሄዳለሁ እሺ ሰላም ገሊላ yeah I feel you በጣም ከባድ ነው አይደል አንዳንዴ እጅ የሆነ እንትን ያጥራል አይደል ወደ I remember አሁን ሆስፒታሊስት ሆኜ እዚህ በምሰራበት ጊዜ በቀን 25 በሽተኛ አይና there is ጭንቅላታችን ላይ ስታንዳርድ ብለን አለ አይደል ለራሳችን ያስቀመጥነው ስታንዳርድ አለ በጊዜ ኮንስትሬንት በላይፍ ወደ ቤቴ ስመለስ ያላረኳቸው ነገሮች ፓይል አፕ ያደርጉብኝ ነበር ጭንቅላቴ ላይ እና I truly understand frustrate እንዴት እንደሚያደርግ ከዛ ግን በፍራስትሬሽኑ በቃ ይሄ ነገር ለኛ አይሆንም ብሎ ወደ መጣል ሊወስን አይገባም አይደል baby steps are still steps እና እኔ አሁን ማወራው ነገር በዚህኛ በመንሰራበት ዓለም ላይ practical ነው እያልኩ አይደለም በጣም የሚቀረን ነገር አለ Etana you understand what I'm saying በጣም ሲስተሙ የሚቀረው በጣም ብዙ ነገሮች አሉና I assume ደግሞ እዛ ደግሞ worse ነው ብዬ አስባለሁ especially back to back በሽተኛ አንደኛውን በሽተኛ ያያየሽ ከጀርባሽ የሚመጣውን 20 ምናምን በሽተኛ ያሰብሽ ያንን compassionate የሆነ effective communication data how can I get it across ያልሽ ያሰብሽ ከሆነ በጣም የሚከብድ እንትን ነው situation ነው I can only assume ምን ማድረግ እንችላለን በቀላሉ conversationአችንን በጣም limited አድርገን ቀደም ስለ ክላስ እናወራ አውርተናል muscle memory እንዲሆኑ ራስን ማስተዋወቅ ሮልን ማስተዋወቅ ኦኬ ያለችንን ብሪፍም ሴሽን ብትሆን እነዚህን አሁን ቀደም ሳወራቸው የነበሩትን ቱሎች በሁሉ በአንድ ቪዚት ላይ ልንጨርስ አንችልም ኦኬ ግን በዛች ቪዚት ላይ ከዚህ ላይ what's very important ኦኬ የበሽተኛውን አሁን shortness of breath address ማድረግ ከሆነ በshortness of breath ዙሪያ ያለውን ነገር በዛች ደቂቃ ውስጥ ጨርሶ ወደ ሰመሪ መምጣት ኦኬ አማኒ ረጅም ጊዜም ተሰጥቶን ማድረግ ያለብንን ወይ ደግሞ effectively communicate ማድረግ የምፈልገውን ነገርም ላናረግ እንችላለንና ግን እንደ muscle memory እንዲሆን መለማመድ አሁን what I can challenge you with is ነገ ወይ ከነገ ወዲያ ወደ ስራ ስትሄጂ እስቲ
አንድ ደቂቃ ራስሽን አስተዋውቂ፣ አንድ ደቂቃ ሮልሽን አስተዋውቂ and tell me more, ask and በጣም ብዙ ኢንፎርሜሽን ጃርገን ከመስጠት ተቆጠቢ እና ልምምድ በቃ ቅድም እንዳልኩት it's like it's a skill set እለማመደዋለሁ ብለሽ it might take 5 years, it might take 10 years ግን ደግሞ ፓዮነር ትሆኛለሽ ኮንስትሬንቱም እንዳለ የወርክሎዱም እንዳለ የተወሰኑት ቤቢ ስቴፖችንም ለማድረግ መሞከር ይቻላል ስቲል ይቻላል ብዬ ነው ማስበው I don't want to come across as not understanding አላደል I understand በጣም ብዙ በሽተኛው ፒዲ ማየት ከባድ ነው ግን even in that setup you know to maintain eye contact በሚቻሉ ነገሮች አሉ ብዬ አስባለሁኝና እነሱም ቤቢ ስቴፖች ማይነርም ቢሆኑ መውሰድ is important ብዬ አስባለሁ I don't know Etana you can help me yeah absolutely some የምጨምረው ነገር የለም ዶክተር ረዲት ያልሽው ነገር በጣም I agree with it ለማለት ፈልጋለሁና ዶክተር ፍጹም አንድ ነገር መፈልግ yes ምናልባት ገሪላ ምናልባት ወደ ላይ መምጣት ብቻልሽ ስኩራን በሳም ኤክስፒሪየንስ ሼር ብታደርጊ በጣም ደስ ይለኛል ምክንያቱም ቻሌንጂንግ ነው ኢንተርኖኛ አስታውሰዋለሁ እንዴት ቻሌንጂንግ እንደነበረና እዚህም ክሊኒክ አሁን በምሰራበት ቦታ አንዳንዴ ለምሳሌ የሮብ ስኬጁል ላይ በቃ 24-25 ሰው ነው የማይሆነው ሊበዛ ይችላል አንዳንድ 15 ደቂቃ ነው ያለው 15 ደቂቃ በፍጹም መድኃኒታችሁ ምን አይነት ነው ብዬ ለመጠየቅ ራሱ አይበቃኝ ግን የስራ ኤንቫይሮንመንቱ ሆነ ተብሎ በስራ ሎዱ አንፃር እንደዛ ነው የተዘጋጀውና በዛ ውስጥ እንዴት ፋንክሽን ማድረግ እንችላለን መስራት እንችላለን ምናልባት ዘላቂ መፍትሄ ላይሆን ይችላል ግን ምንድነው አክሰሱ ስላለኝ እኔ የፔሸንቶቹን ቻርት አስቀድሜ ማየት ይችላል ለምሳሌ 24 ፔሸንት ነው የሚመጡትና ነገ ከመሄድ በፊት ትንሽ ስቲኪ ኖት ነገር ይኖራል ለምሳሌ ይሄኛው በሽተኛ የሚመጣው ከዚህ ያለ ስፔሲፊክ ኤሪያ ከሆነ አንድ ኢንትረስቲንግ ፖይንት ለምሳሌ ስለዛ በሽተኛ ነገር በአንድ ነገር ላይ ትንሽ ጽሁፍ ነገር አስቀምጣለሁ ነገ በሽተኛ ሲመጣ ወዲያው እንደከፈትኩ ኮምፒውተሩን ለምን እንደማየው ማስታወስ እችላለሁና ብዙ ታይም ሴቭ ያደርግልኛልና ቅድም ራሃዋም ያነሳቸው አንድ ነጥብ ነበረ ኮምፒውተር ቤዝድም ስለሆነ አንዳንዴ ኢንተራክሽኑን ከዛችሁ ላይ ራሱ ሊቀንስብን ይችላል I heard አሁን ከራሃዋም ጥያቄ ተረዳሁት ጥቁራን በስታ ውስጥ ኮምፒውተር ቤዝድ ነገር ሆኗልና የምንጠቀመው በሽተኛው ሳናይ ኮምፒውተሩን ብቻ እያየን ከሆነ የምናሳልፈው ችግር ሊሆን ይችላል so as much as possible like በጣም መፈልጋቸውን 2-3-4 ነጥቦች ብቻ እንደ ድራፍት ፔን አድርጌ አስቀምጣቸዋለሁ እንዳረሳቸው መፈልጋቸው ነገሮች የቀረው ነገር ባለችው 15 ደቂቃ ከበሽተኛው በቀጥታ እየተነጋገርኩ ለማሳለፍ ነው የምሞክረው ሌላ ያው አስቀድሞ መዘጋጀትና በሽተኛውን ለምን እንደመጣ ለማወቅ መቻል ነው እኔ ቻርቱ አክሰስ ስላለኝ ነው ያ ነገር ኢትዮጵያ ውስጥ አሁን ለምሳሌ በሽተኛው ገና ሳይገባ እናንተ ስለሱ ሜዲካል ሂስትሪ ማግኘት የምንችልበት ሲስተም አልነበረም አሁንም ያለ አይመስለኝም ምክንያቱም ኢንተግሬትድ የሆነ አይመስልም አብዛኛው ለምሳሌ ጥቁር አንበሳ የሚመጣው በሪፈራል ነውና ምናልባት አንድ ፔፐር ሪፈራል መጥቶ ሊሆን ይችላል እሱን አስቀድሞ ማየት የሚቻል ከሆነ ለምሳሌ ሪፈር የተደረገው በዚህ ነው ሪፈር ያደረገው ሐኪም የሰራቸው ወርክአፖች ካሉ እሱን አንብባችሁ ልትመጡና በዚህ መጀመሪያ ያው ቅድም ሜንሽን የተደረጉትን ራስን ማስተዋወቅ ምናምን የሚባሉት ነገሮች ካረግን በኋላ ቀጥታ በዚህ ምክንያት እንደመጣ ሐኪም እንዲህ እንዳደረገልን አይቻለሁ ስንል ሁለት ነገር ያሳያል አንድ ተዘጋጅተን የመጣ ነው ሁለት ስለ ህክምና እንትናቸው አይተን ሬዲ ሆነ መምጣታቸው ብዙ ጊዜ ያስደስታቸዋል እዚህም ያሉት ቢሆን ይሄን እንደዚህ ሆስፒታል ሄደ ነበር እንደዚህ ቦታ ሄደ ነበር ስንላቸው በደንብ ኬር እንዳደረግን ተዘጋጅተን እንደመጣን አንደርስታንድ ስለሚያደርጉ ኮሚኒኬሽናችንም ያሻሽለዋል ታይምም ደግሞ ሴቭ ያደርግላቸው ምክንያቱም አንዳንዴ ለእናንተ ቀላል የሆነውን ነገር ፔሽንት ኤክስፕሌን ማድረግ ከባድ ሊሆንበት ይችላል ኢኮካርዲዮግራም ተሰርቶ ኢንጀክሽን ፍራክሽን 15% እንደሆነ ምናምን ከሆነ ሪከርድ ላይ ካገኛችሁ እሱን ኤክስፕሌን ለማድረግ ፔሽንት may take 20 minutes for that so ይሄን አይቼ ነበረ how do you feel ብለን ስንል ብዙ ታይም ሴቭ እያደረገ ነው so አስቀድሞ መዘጋጀት ሊስታችንን ማየትና ራፖርት ደግሞ ቢውልድ ለማድረግ ከተቻለ ለምሳሌ አሁን የሀገር ሴቲንግ ሳስበው ሰውዬው የመጣው ለምሳሌ ከባህር ዳር ነው የመጣው እንዴት ነበረ መንገድ that makes it a day like you know where they come from እንደዚህ አይነት ነገሮች አሉ ነው ትንንሽ ስኒፔቶችን መያዝ ስለበሽተኛው መረጃ መያዝ ተዘጋጅቶ መምጣትና ለቀኑ ሬዲ ሆነ መምጣት ያግዘኛል እኔ
የእናንተን ኤክስፒሪየንስ ብሰማ ግን ደግሞ ደስ ይለኛል። ሶሪ ታይም ሄድን ነው። Absolutely. I mean, Dr. ፍጹም አሁን ያለውን ነገር በጣም ሼር አደርጋለሁ። እኔ when I make a patient visit በመጀመሪያ ሁል ጊዜ ማለት ነው ቻርታቸውን አይቼ የሆነ ኢንፎርሜሽን ይዤ ነው የምመጣው። ግን ስቲል አፕሮች በማደርግበት ጊዜ can you tell me what's going on ወይም ደግሞ who brought you to the hospital ወይም እንደዚህ አይነት ጥያቄዎች እጠይቃለሁ። because አንዳንድ ጊዜ ሰዎች maybe at the emergency room በሚገቡበት ጊዜ የሚናገሩት history might not be the same thing. Maybe they were poor historian admit ሲደረጉ maybe there is a bigger knowledge. By the way, and story share ላደርጋችሁ ፈልጋለሁ. I'm not going to share the screen ግን ያነበብኩኝ ልንገራችሁ. This was a patient visit that I had በኖቬምበር 2015 ላይ የነበረኝ visit ነበረ. No, actually, sorry. May ላይ ነው. May 11 የነበረ visit ነው. ከበሽተኛው ጋር ያጠፋሁት ሰዓት 1 ሰዓት አካባቢ ነው። በሽተኛዋ ሴት የ62 ዓመት ሴት ነበሩ ወይም ነበረች። ሃይማኖታቸው ክርስቲያን ናቸው። ስራ የላቸውም። ዲስኤብልድ ነበር ስታተሳቸው። ያገኘዋቸው ደግሞ በኦንኮሎጂ ዩኒት ነበረ እና የሴትየዋ በጣም ኮምፕሊኬትድ የሆነ ሜዲካል ሂስትሪ ነበራቸው። COPD ዲፔንደንት ናቸው። በኦክሲጅን ቤት ነው ያሉት። ዳያቢቲስ፣ ሃይፐርቴንሽን፣ ታይሮይዲዝም አለ። ከዛ ደግሞ ፉድ ኢንፌክሽን ነበር፣ ሴሉላይተስ ነበረ። ከዚህ በፊት ከ2 ወር ከ3 ወር በፊት መጥተው ሌፍት ዲስታል ሰከንድ ቶ ኦስቲዮ ተደርጎላቸው ነበረ። ከዛ ደግሞ ሌፍት ፎርት ቶ ፓርሻል አምፑቴሽን አጋጥሟቸው ነበረ እና ብቻ ይሄ ኬስ ለኔ ፎርዋርድ የተደረገው when we were having an interdisciplinary meeting on daily በምናደርገው ራውንድ ላይ ሶሻል ወርከር ነበረች ወደኔ የጠቆመችው እና ትልቁ ኮንሰርን የነበረው ምንድነው በሽተኛዋ ህክምናዋን በቅጡ እየተከታተለች አይደለም። ምንም አይነት ሜንታል ሄልት ሂስትሪ የላትም። she's not showing any assess ለማድረግ ራሱ ማለት ሳይኪያትሪክ ኮንሰልቴሽን ኦርደር ለማድረግ ራሱ በቂ የሆነ ኢኒሻል አሰስመንት አልነበረም። መድኃኒታቸውን በትክክል እየወሰዱ አይደለም እና things are getting worse እና ምንድነው is there anything that we are missing ልታናግራቸው ትችላለህ ተብዬ ነበረ ላናግራቸው የሄድኩት። ከዛ በኋላ እነዚህ ነገሮች አድርጌ ሄጄ ነበርና ለራሴ የጻፍኩት ነገር ምንድነው there was nothing neurologically cognitively abnormal. Her medical history could show. However, during the visit, patient presented several of her questions and contradicting claims ትናገር ነበረ. She was refusing care, creating difficult situation for the care team to offer any intervention. She's calm. Nevertheless ለነሱ ያልነገረቻቸው ግን ለኔ ትነግረኝ የነበረው ነገር ምንድነው እግዚአብሔር ይፈውሰኛል የሚል ነገር ነበረ እና ምንድን ነበር የሆነው ገብቼ በማናግራት ሰዓት ይቺ ሴት ለብዙ ጊዜ በቤተክርስቲያን ውስጥ የምታገለግል ሴት ነበረች። ከዛ በተረፈ ደግሞ የምታገለግል የነበረው ኮሪዮግራፊ ቲም ውስጥ በጣም ትልቅ በሆነ ቸርች ኮሪዮግራፊ እና ሚውዚክ ሚኒስትሪ ውስጥ ረጅም ጊዜ ታገለግል ነበረ። She has an ambition of traveling around the world and whatnot. ግን in recent past እንደዚህ አይነት ሜዲካል ሲቹዌሽኖች እየተፈጠሩ ሲመጡና አምፑቴት የመደረግ ነገር ሲጀምር የስኳር በሽታ COPD ከዚህ በፊት ደግሞ የስሞኪንግ ሂስትሪ ነበራት። እነዚህ ሁሉ ነገሮች ሲደራረቡ there was a huge crash. Her spiritual identity, her physical identity, her mental, every aspect of her integrated self was affected because of this. So therefore, even when she's not caring for herself, she was saying God is going to heal me. ምክንያቱም ዳንስ መቀጠል ስለምትፈልግ ኮሪዮግራፊ መቀጠል ስለምትፈልግ. So I presented this case on one of my didactics በለርኒንግ ፕሮሰስ ውስጥ በነበረ ሁኔታ ላይ ያቀረብኩት ኬስ ነውና ምንድን ነበር ለማድረግ የቻልኩት የዚህችን ሴትዮ ስቶሪ ቁጭ ብዬ በማዳመጥ ታሪኳን እንድትነግረኝ በማድረግ I brought forth what was her concern. እግሬን ካጣሁኝ I will never be able to function ነበረ ፍርሃቱ። ስለዚህ ደግሞ እግዚአብሔር ተናገረኝ። So as a spiritual care provider, I was able to utilize her own spiritual resources, her own faith system, her own philosophy እንደ አንድ አማኝ
እንደዚህ ከሆነ የምታምኙ therefore እንደዚህ ደግሞ ማድረግ የለብንም ወይ በእግዚአብሔር የምታምኝ ከሆነ እግዚአብሔር ደግሞ ለሐኪሞች ጥበብ የሚሰጥ እሱ አይደለም ወይ በማለት whether I am of that faith or not, it doesn't matter. It's utilizing their own resources. የራሳቸውን so ከኔ experience ምን ማድረግ ቻልኩኝ I was able to communicate with this person and learn about her and share thoughts so that she can take it and think about it, so I can have somebody come in and explain. When you care for yourself, you're almost obeying your own God because you're protecting your body, you're taking care of your own health. ከዛ በተረፈ ደግሞ if you're interested in these kinds of activities, no matter what it is, በትክክል keep ካደረግሽና if you're always on point ሕክምናሽን በመከታተል እግርሽ ላይ ጉዳት መድረስም ላይኖርበት ይችላል ቢመጣ ራሱ there are so many great ways that you can continue your mobility ብለን encourage አደረግናት እና በጣም የአቲቲዩድ መቀየር አሳይታ discharged ሆነች ከዛ በኋላ follow upም አላደረኩኝም ተመልሳም አልመጣችም ምክንያቱም frequent flyer list ስለምናወጣ ተመልሶ የመጣ patient ካለ we try to follow up in our spiritual care department ውስጥና ከዚህ በፊት frequently ትመጣ ነበር ግን it was not flagging her as coming back again ይህንን ነገር ምንድን ነበረ እንትን ያደረኩት ያመጣሁት ለምንድነው አንዳንድ ጊዜ ሰዎችን ቁጭ ብለን communicate በምናደርግበት ጊዜ it's not necessarily just the physical health that is hindering the physical health. It's not just the situation that you see right there affect ያደረገ ያለው maybe there are other things, especially when there is such a significantly religious በሆነ context ስትሰሩ you have to have the somehow the awareness that your care might be hindered and your communication might be facing an obstacle because of these values that our society has, which we can use for the person's advantage. ለዛ ሰው ሕክምና advantage እንጠቀምበት እንችላለን ለምሳሌ ብዙ ጊዜ እነግራቸዋለሁ ክርስቲያን የሆኑ ሰዎች ሕክምና ላይ reservation ሉቃስ እኮ የወንጌል ጸሐፊ ሉቃስ ሐኪም ነበረ these are really የተማሩ እግዚአብሔር የሰጣችሁ ስጦታዎች ስለሆኑ ልባችሁን ከፈት አድርጋችሁ ማዳመጥ መቻል አለባችሁ እላለሁና ይሄንን ሼር ያደረኩት I thought it would really give you an insight somehow tapping into spiritual health and recognizing somebody as a spiritual being not for your own worldview but rather for the benefit of your own patient will be incredibly important. Because quickly let me just touch on something and I'll move on. Sophonias, Dr. የጠየቀውን ጥያቄ ምንድነው I'd like to hear your take on counseling or breaking bad news conversations that are done over the phone. Pretty much the same philosophy. ግን በስልክ በሚሆንበት ጊዜ እኔ personally ምን እላለሁ hey is this so and so መጀመሪያ I confirm whether that is the patient or that is the patient's family member. In emergent cases ከዚህ በፊት admit የተደረገ ሰው ካለ next of kin ተብሎ የተመዘገበ ሰው ካለ የዛን ሰው ኢንፎርሜሽን አውጥተን immediately የምንደውለው ካልሆነ ግን ወይም እርግጠኛ ካልሆንኩኝ ወይም ሌላ ሰው ካነሳ hi are you by any chance related to so and so or can you tell me how you're connected with them እላለሁኝ ከዛ yes I am he or yes I am she ብለው ከዛ ከቀጠሉ ደግሞ are you in a safe place because I am one of the care team members from this hospital and I have some information that I wanted to share with you and I was wondering if you're in a place where you can have a conversation እላለሁ because አንዳንድ ሰዎች they will be working out at the gym ወይም ደግሞ ሃይዌይ ላይ እየነዱ ሊሆን ይችላል ወይም ደግሞ በማይመች ሁኔታ ውስጥ ሊሆኑ ይችላሉ ጫጫታ ውስጥ ሊሆኑ ይችላሉ በትክክል ላይ ያዳምጡኝ ሪሴፕሽን ላይ ኖራቸው ይችላል so ያንን ካደረኩኝ በኋላ አው ተረጋግቻለሁ ምንድነው ካሉ well this is what's going on በኔ በኩል ያለው ኢንፎርሜሽን ይሄ ነው ግን የበሽተኛው ሐኪም ደግሞ ሊደውልሎት ይችላል በዚህ ስልክ መልሶ ይደውልሎት ብዬ I create an environment for the physician to continue from what I have left off which makes the physician's job much easier because I have created a rapport. እንደዛ ብዬ እዚህ ጥያቄ ላይ ላብቃና ወደሚቀጥለው ጥያቄዎች ሜቢ ስንሄድ ዶክተር ረዲት መመለስ የምትችላቸውን ጥያቄዎች ካየች ወደዛ መሄድ እንችላለን ግን ካሌለ ታይማችን ለመጠቀም we can go and do other things share with you ማለት ነው Thanks Etana.
Yeah, over the phone በኮቪድ በነበረ ጊዜ በጣም ብዙ መታስተዋወስ ከሆነ በጣም ብዙ ኮሚኒኬሽኖችን over the phone ነበረ ከቤተሰብ ጋር ስናደርግ የነበረውና one thing like life limiting illness ከሆነ እና if it's a new diagnosis አንዳንድ ጊዜ ክሉ ብቻ ነው የምሰጠው እና በሽተኞቹ ክሊኒክ እስከሚመጡ ድረስ ተጠብቃለሁኝ የሆነ already stage 1 stage 2 cancer ያለው በሽተኛ at this point ግን stage 4 disease ካለው that's easier for me ምክንያቱም this is not the first time this person is hearing that he has a diagnosis of cancer ግን በቃ ምንም unexpected አለ አይደለ young ሰው ወይ ደግሞ በጣም unexpected የሆነ result ከሆነ there are some concerning findings እና office visit set up እናድርግ ብዬ እንደዚህ ነነት ይችላል አይደል እና early visit set up ለማድረግ ሞክራለሁኝ አንዳንዴ ግን ኮቪድ ጊዜ ግን እንዳልከው በጣም ብዙ ነገር over the phone ተንሰነል ነበር ሌላ ምንድነው ጥያቄዎቹ by the way ለኔ አይታዩኝም እና if you open up the chat I think it should question and answer ላይ ሳይሆን chat box ላይ ያለው okay and I see Brooke was raising his hand Yes, okay, hello. Brooke, you can go ahead. Okay, can you guys hear me? yes Okay, perfect. Thank you very much, Dr.Rediet and Etana. በጣም እናመሰግናለን የምር መጀመሪያ ዌቢናሩን ሳየው effective communication ሲል okay እንዴት ነው like how do you teach someone to effectively communicate በጣም ያሰብኩት ነበር and I think you guys did a really amazing job በጣም ብዙ ነገር ነው የተማርኩት so አሁን ለማውራት የፈለኩበት አንደኛው ምክንያት is አንድ የተነሳ ጥያቄ ነበር እኔ ጥቁር አንበሳ 5ኛ ዓመት 4ኛ ዓመት ተማሪ ነኝ and አንድ የተነሳ ጥያቄ ነበር በሜዲካል ስኩል በዛ ላይ ጨምሬበት አንድ ነገሮች ለማለት ፈልጌ ነበር so as I was listening one thing I noticed was I was very engaged በጣም ደስ ብሎኝ ነበር ግን something that was at the back of my mind was it felt super far-fetched እንዴት ኬስ እንደመጣ እርግጠኛ ልል አልችልም ግን አንዳንድ ሲናሪዮች ለመናገር ፈልጋለሁ በዛው like it felt like something idealistic የሆነ from my perspective እኔ ገና ሜዲሲን ተማሪ ነኝ ብዙ ነገር አላየሁም አንዳንድ ኦፒዲዎች ነው የገባሁት አንዳንድ ጤና ጣቢያዎች ብቻ ነው ያየሁት ግን ያ feeling of this in our country ይሄ ነገር ሲተረጎም የሚለው አመለካከት ይመጣልኝ አልቻለም so partly ይሄ ነገር የሆነው ብዬ ሳስብ የመጣልኝ መልስ is as a C2 C1 የነበረን ክለርክ እናደርግ ነበር ፔሸንቶች ይሄድን እና so ጥያቄውን በዚህ ዙሪያ ስለሆነ I don't know if I'll do it justice ግን ህገ ወንጌል ተሻለ አብራራዋል የራሱን ጥያቄ ወይም የራሱን ጥያቄ ግን ከኔ ኤክስፒሪየንስ ክለርክ ስናደርግ ተማሪ መሆናችንን ላለማሳወቅ የምንጥራቸው አጋጣሚዎች ነበሩ because as soon as they know ተማሪ እንደሆነን ብዙ attention አይሰጡንም ስለዚህ part of the way we do that was by being kind of rude ወይም inconsiderate ማለት ሄደን ጤና ይስጥልኝ ሰውላችሁ ሲባል ኦኬ ተማሪ እንደሆነን ታወቅብናል አይነት ነገር አለው which is very sad and which was what we were practicing እና ይሄኛው ትሬንድ ራውንድም ላይ ምንም ሳይው ይሄ ፔሸንትን ቀርቦ ማዋራት እንደዚህ የማድረግ ትሬንዱ ኦሬዲ ሜዲካል ስኩል ውስጥ የለም ስለዚህ as a medical student ሳየው እኔ አሁን ይሄን እንዳመጪ ነገ ሄጄ ያን ልጀምር ብል I'd be starting something out of my I don't know I'm idealistic የሆነ ነገር ያሰብኩ እና I really don't like this idea that I have so I would really want recommendations እንዴት ልቀንሰው እንደምችል ወይም ላቆመው እንደምችል because another example I'd give is pro clerking like sanab so which other clerks yarugu there's the ice clerking where people, they ask the patients about their ideas concerns and expectations in yagar hinen lemetagber rasu I don't know lemen dalchalkuኝ again what would your recommendations be because as a student clerking na hin trend build የተደረገው እንዴት approach ልናደርገው እንደምንችል is would be my question thank you ከርታረዘምኩት yeah Brooke ኢታና ፍጹም ትረዱኛላችሁና ያ መጀመሪያ ማለት የምፈልገው ይሄ ገብቷል አንተ ምንድነው ሜዲካል ትሬኒንግ ውስጥ ሆነ ይሄ የተማርከው ይሄ ገብቷል ያለህበት environment ወደዚህ ሊድ ስላደረገ አዝናለሁ ገብቷል ማለት እዚህም ሀገር honestly medical schoolም ላይ እንደዚህ effective communication ተብሎ ኮርሶች አይሰጡም
እንደውም አሁን ኢንኮርፖሬትድ መሆን አለበት ይባላል ግን አይደሉም ስቲል አይደሉም እኔም እንዳልኳችሁ ገና palliative care fellowship ስሰራ ነው አንዳንድ አንደርስታንዲንጎችን እንደዚህ ከርብ ማድረግ መንድ ማድረግ ያለብኝ የራሴን አቲቲዩዶች ራሱ እንደዚህ የቆራረጥኩት ከፌሎሺፑ በኋላ ነው እንጂ በጣም የተለያየ መንገድ እየሄድኩኝ ነበር እንደ ክሊኒሽን እንደ ተማሪ የሲስተም ችግር ነው I mean I can understand ትልቅ የሲስተም ችግር እንዳለ እንትላለው ግን ደግሞ የሲስተሙ ችግር ተቀባዮችም ብቻ ሆነን መቅረት አለብን ወይንስ ደግሞ የሲስተሙ ችግር ላይ የሆነ ለውጥ ለማምጣት የሆነች ነጥብ ጥለን ማለፍ አለብን መጀመሪያ self recognition ነው የሚወስነው አይደል የሚፈልገው እኔ ጋር ምን ይጎላል ሁሉም ነገር አንተ ላይ ልጥለው አልፈልግም ግን ሁሉም ነገር ከአንድ ኢንዲቪጁዋል መጀመር አለበት ብዬ አስባለሁኝ በዲኬድ ወይ ደግሞ በምናምን በሴንቸሪ የሚመጣ ለውጥ ሊሆን ይችላል ያን ያክል ሊፈጅብን ይችላል ግን እንደ ሀገር ማለት ነው ግን ደግሞ ኢንዲቪጁዋሊ እኔ አሁን አንተ ብሩክ ወይ ደግሞ እኔ ረድኤት ራሴን ምንድነው ማድረግ ያለብኝ አሁን በሽተኛ ኮንቨርስ እያደረኩኝ በመሃል የተሳሳተ ነገር ስል ራሴን ሰማዋለሁ በቃ self recognition is that እና የውሸት ሆፕ ስሰጥ ከአንተ ጋር ኮምፓራቲቭን ባይሆን አሁን ለምሳሌ እዚህ ሀገር ሆነ ጥቁር ሴት ሐኪም ሆነ ፌስ የምታደርጋቸው ብዙ ነገሮች አሉ አክሰንት ኖሮ ኢታና you understand what I'm saying ነው እሱን ቤሪየር ለማለፍ እያንዳንዶቹን ኤንካውንተሮቼ ላይ ምን ስፓይስ መጨመር አለብኝ እኔ ማሻሻል የምችለው እኔን ነው አይደል አሁን ያወራናቸው ስታንዳርድ ፕሮቶኮሎች ሊሆኑ ይችላሉ በጣም ስታያቸው በጣም ሩቅ ሊሆኑ ይችላሉ አይደል በቃ እንደዚህ መቼም የማይደረስባቸው ትልልቅ ፕሮቶኮሎች ሊሆኑ ይችላሉ again exam practice እናደርግ እነዚህን ፕሮቶኮሎች ላይ ደርሰናል ማለት አይደለም ግን everyday practiceአችን ላይ አንደኛ self recognition እኔ ምን ይጎለኛል በዚህ ፕራክቲስ effective communication achieve ለማድረግ የኔ ኮሚኒኬሽን ምን ይጎለዋል ከአሁን ከሰማሁት ፕሮቶኮል ላይ አንዱን ነገር ፒክ አድርጌ እንዴት አንድ እርምጃ አንድ ጣት እርምጃ መራመድ እችላለሁ እኔን ካሻሻልኩኝ እንደውም አሁን ያለው young generation is so powerful በጣም proud ነኝ ኢትዮጵያ ውስጥ ባለው young generation የሚለውጥ generation ስለሆነና ጥቁር አንበሳ ውስጥ ያለውን ሲስተም ኤጁኬሽናል ሲስተም እናንተ ናችሁ የምትቀይሩት ግን you can only do it one step at a time አይደል አንደኛ ስታንዳርዱ ይሄ ነው yes but we're so far from the standard ግን ደግሞ አይርስከ ስታንዳርዱ ስለራቅን ትተነው እንቀመጥ የሚቻል ማለት ያለብን አይመስለኝም እኛ ግን በቃ እኔ እንደ ኢንዲቪጁዋል ረዲኤት ምን ማድረግ ይችላል ፍጹም ማድረግ ምን ይችላል ኢታና ምን ማድረግ ይችላል ከዛ ሁላችንም ደግሞ ከስታንዳርዱ ጋር ምን መሳሰል ከሆነ ኮላቦሬቲቭሊ ደግሞ ምን ማድረግ እንችላለን የሚለው ችግር ሶሉሽን ይወልዳልና የተማረነው እኛ ስለሆነ አይደል ሰርቪሳችንን ዴሊቨር ማድረግ ያለብንን ነገር ፎርሙሌት ምናደርገው እኛንን መሆን ያለብን ከበሽተኛው አይደለም መጠበቅ ያለብን አይደል ከበሽተኛው አይደለም መጠየቅ ያለብን እኔ አሁን ማድረገውን ልንገራችሁ አንድ ሴት ጥቁር ሆኜ ሐኪም ሆኜ ዛገር ፕራክቲስ አደረግ አንዳንዴ multiple times ማስታወስ አለብኝ ሐኪም እንደሆንኩኝ ለአንድ ሰው በቃ ነርስ መስላቸዋለሁኝ ወይ pronunciation of course accent አለኝና በአክሰንቴ ኦፌናል አሁን ለምሳሌ ከስሬ ደግሞ ሜዲካል ስቱደንት አብሮኝ ከገባ ሜዲካል ስቱደንቱ ነጩን ሜዲካል ስቱደንት እያዩ ነው የሚያወሩት ኮንስተንትሊ ለሱ ነው መልስ የሚሰጡት እኔ እየነገርኳቸው ለሱ ነው መልስ የሚሰጡት እና ከራሴ ጋር ተቀምጬ የኔ ጎል ምንድነው ብዬ በጣም ኢሪቴት ያደርገኝ ነበር በቃ it was personally ኢሪቴት ያደርገኝ ነበርና የኔ ጎል ይሄንን በሽተኛ ሚስተር ኤክስን ሳይ ጎሌ ምንድነው የኔ ጎል ለሱ ሰርቪስ መስጠት ነው የኔ ጎል በሱ አክኖሌጅድ መሆን አይደለም የኔ ጎል በሱ መከበር አይደለም አይደል የኔን ኤጎ ፊድ ለማድረግ አይደለም እዛ ሩም ውስጥ ምገባው እኛ ሰርቪስ ሰጪዎች ነንና ፎከሴ በሽታው ላይ ሆነ my everyday practice ነው የምነግራችሁና አሁን veteran VA ውስጥ በመሰራበት ጊዜ it's very በጣም የሚገርም ኤክስፒሪየንስ ነው ለነሱ like አሁን ካንሰር ስፔሻሊስት ለማየት መጥተው እንደ ፌሎ ነኝ እንደ አዲስ በሽተኛ ሩም ውስጥ ሲገባ
are you the cancer doctor? Like በጣም እሱን swallow ማድረግ ይከብዳቸዋልና እሱ ላይ ፊክሴት ካደረኩኝ ጎል ላይ አልደርስም ምን ግልጽ ነው በቃ ስለዚህ ፎከስ የምናደርግበትን ነገር ማወቅና ለኔ የበሽተኛው አስተሳሰቡ ፖለቲካል ቪው ስኪን ከለሩ ስለኔ የሚያስበው ነገር ስለሚለኝ እንደውም የሆኑ ኮንፍሊክቶች ሲመጡ ኮንፍሊክቶቹን ዲፊውዝ አድርጌ I want to see past the conflict and what is my focus okay ስራ የሄድኩት ሐኪምነቴን ለማረጋገጥ አይደል በቃ ሐኪም ነኝ እኔ ደሞዝ የሚከፍለኝ ያ ፔሸንት አይደለም አይደል የዛ ፔሸንት ሪስፔክት አይደለም የኔ እንጀራ okay so ፎከሳችንን ካስተካከልን እና ውስጣችን ምንድነው ማደግ ያለበት የኔ ማሳደገው ስኪል ምንድነው አሁን ትዝ ይላችኋል ይሄ ምንድነው ሜቪስ ቤከን ነው ምናምን ይባል ታይፒንግ እንትን ነበር ለካ አስተካክል ምናምን ታይፕ እናደርግ እንትና አሲስታ አልፋቤቶችን የምትበላው ታይፕ ራይቲንግ ቱል ታይፕ ማድረግ እንደማልችል ሪኮግናይዝ ሳደርግ ቁጭ ብዬ በሜቪስ ቤከን በቃ አንድ ክረምት ራሴን አስተማርኩት you know so እኔ እንደዛ ነው ማስበው personally and challenges የተለያዩ ናቸው በቃ and we're really far from these protocols again these are the protocols we have to grow towards one step at a time yeah እኔ መጨመር የምፈልገው ነገር ምንድነው ብሩክም እንደዚሁም ደግሞ ህገ ወንጌልም የጠየቃችሁ ጥያቄ እያስታወሰኝ ነበረ ምክንያቱም እኔ መጀመሪያ ሬዚደንት ቻፕለን ሆኜ ስገባ ሬዚደንት ይላል እና ሁሉ ጊዜ ሲኒየሮቻችን ሲያስተዋውቁን hi my name is so and so I'm your chaplain and we have a chaplain in training ብለው ነው የሚያስተዋውቁን እና በቃ እኔ እንግዲህ ክሊኒሻን አይደለሁም የኔ contribution might not be like a life saving or life threatening in the moment አይደለም I'm not administering care I'm not doing any procedures ግን ስሜትን በቃ ይጎዳል እንዴ እኔ እኮ 70 ምናምን ክሬዲት አወር ማስተርስ ክላስ ወስጄ የአንድ ዓመት 2400 hours of residency ሰርቼ እንዴት እል ነበር ከዛ ግን I had to tell myself who I am ግን I hear you because እኔ ራሴ ትንሽ ራቴ አሁን መስከረም አካባቢ ላይ ግራጁዌት ታደርጋለች ከሜዲካል ትምህርት ቤት ኢትዮጵያ ውስጥና ያለውን ጭንቅንቅና ያለውን መከራ በርቀትም ቢሆን I can never say I fully understand obviously I can imagine the frustration I can relate with your frustration and sadness one thing I will tell you is that ዛሬ አራተኛ አምስተኛ ዓመት ተማሪ ነህ ወይ ተማሪ ነሽ ህገ ወንጌል ሁለተኛ ሶስተኛ ይሄ ጊዜ አልቆ እናንተ ደግሞ የዲፓርትመንታችሁ መሪዎች የምትሆኑበት ሲኒየር የምትሆኑበት እድል ይመጣል I think as a culture መቀየር ያለበት ነገር is how we engage with team members who are students in training ምክንያቱም ባለቤቱ ያቀለለው እንደሚባለው you know your physicians the way they engage with you really determines how patients will look at you and ሐኪም ገብቶ hey by the way I have a couple of minutes አብሬ ለመቆየት ነገር ግን በአብዛኛው ይሄንን ኬር ኮኦርዲኔት የሚያደርገው ይሄ አብሮኝ ያለው ሰው ብሩክ ይባላል he's a medical student ከዚህ ጀምሮ ያለው ነገር እሱን ተማመንበታለሁ እና የምናደርገውን ነገር በህብረት አብረን የምናደርገው የዚህ ቲም አንደኛው አባል ነው ስለዚህ ምንም አይነት ጥያቄ ቢኖሩት ወይም ደግሞ ከርሶ ጤንነት ጋር በተያያዘ ማንኛውንም ህክምና በተመለከተ በዋነኛነት የሚመራው ወይም የሚሰራው እሱ ነው የሚለው ባክግራውንድ ከሌለ ብቻውን ቆሞ መስራት በጣም ሊከብድ ይችላል ብዬ አስባለሁ እንደዛ ብሎ ለመናገር የሚችልም ሐኪም ይበዛን ጊዜ ኖሮት ይመጣል ይዞራል ራውንድ ያረጋል I don't even know the setting ግን one thing I'll hear you is that I hear you and then one thing I'll tell you is that even ይሄ የሚያልፍበት ጊዜ ይመጣልና hang in there immediately we might not even have the answers and even the fact that we're coming together and talking about it and knowing that other individuals are going through this by itself ግን shared experience እንደሆነ ሊናገር ይችላል ለማለት ፈልጌ ነው I really want to validate የተናገርከውን ነገር እንዲሁም ህገ ወንጌልም ያለችው ነገር ስሜ ምናልባት የብሩክና የህገ ወንጌል ጥያቄ ትንሽ ለየታል I think more of like ተማሪ መሆናቸውን ቫሊዴት በማድረግ ብቻ የተያዘ ሳይሆን
ያለው የኢንስቲቱሽናል ካልቸር ወደዛ እየገፋቸው ነው። አሁን ብሩክ ወይም ከወንጀል አንድ ታካሚ ለማየት በሚሄድበት ጊዜ አንድ ያዩት ነገር ነው። መጀመሪያ ሐኪም ሲባል ይሄ ቅድም ሩድ መሆን አለበት ሲል ባቀውም ነገሩን ብሩክ ስትለው kind of crush something in me ምክንያቱም ሐኪም ለመሆን በቃ የሆነ ሩድ ሆኖ መናገር is part of the criteria እና ያንን ኢሙሌት ማድረግ አለብኝ ሲል oh god ለካዚ የሆነ ማቀው ነገርም ቢሆን the way you put it is በጣም strong እንትን የሚል ነውና ይሄንን ሐኪም ከመሆንም ኢንተርን ሆኖ ለመታየትም ሬዚደንት ሆኖ ለመታየት ካለ ፍላጎትን ብቻ ሳይሆን አንደኛ ታካሚዎቻችን ለሬዚደንቶች ለተማሪዎች ያላቸውን አመለካከት ብዙ ስላልሰራን ጊዜ ሊያጠፋብኝ ነው። ለምሳሌ ጊዜ ሳይኖራቸው የሆነ ታካሚዎች የሚመጡት እዚህ ዝም ብሎ ሲያገላችሁ ምናምን ሊቆዩ ነው ተማሪ ምናምን እየላኩ የሚልም ሊኖራቸው ይችላልና ከዛ ባለፈ ደግሞ ሁለተኛ ለመከበርና ለመታየት ምናልባት ሶሳይቲያችን ላይ ያለው አውቶሪቲ ፊገር ለመባል የሆነ ባለስልጣን ግን ቢሮ ስትሄድ ካልተቆጣ እኮ ኃላፊ አይመስልም። ሐኪሙም ደግሞ ትሁት ከሆነ አያውቅም ማለት ነው አይነት ነገር ውስጥ ስለተገባ ነው እና ያን ነገር እንደተባለው ለመቀየር ከኛ የሚጀምር ነገር ነው። ድንገት 20 ዓመት ሞልቶን ሜዲካል ስቱደንት ስንሆን መቀየር የምንችለው ካልቸር አይደለም። ከልጅነታችን ጀምሮ ሶሳይቲው እንዴት ነው ኢንተራክት የሚያደርገው የሚለው ነገር እሱ ነው ይዘን መተን ነው እሱ የምንቀይረው። ፖለቲከኞቻችን ሐኪሞቻችን የሚሆኑት ማህበረሰቡ የሚሆነው ነገር ነው። ከታች ጀምሮ ከትምህርት ቤት ጀምሮ መሰራት ያለበት ነገር አለ። ግን እሱ ጊዜ ይወስዳል። ስለዚህ ቁጭ ብለን መጠበቅ አንችልም። ያን ነገር መለወጥ የሚችሉት ሰዎች ማን ናቸው ሲባል ቃሉን ባልወደውም ኤሊት የሚባሉት ከላይ በማህበራዊ መንፈሳዊ ህይወታችንን ሌሎችንም የሚመሩት ሰዎች እኛንም ጨምሮ የህክምና ባለሙያዎች ሶሳይቲውን መቀየር የምንችል ሰዎች እኛ ነን እና ምናልባት አዳዲስ የሚመጡት ዲኖች አዳዲስ የሚመጡት ሐኪሞች የኛ ጓደኞች ናቸውና ያንን እርስ በርስ ያለንን አሁን ራውንድ ስናደርግ በቦክስ መታል ያለኝ ራውንድ አቴንዲንግ ነበር እና ያ እንደዛ ብለን የተነጋገረ ታካሚዎቻችንን እንዴት ነው በትህትና ላናገር የሚችለው? ምክንያቱም ያንን ነው ሪፍሌክት የምናደርገው። እኔ ሐኪም ስሆን ቅድም እንዳለው Etana እኔ ሐኪም ስንሆን የተሻለ መሆን አለበት። እኔ አጋጣሚውን አግኝቼ ራውንድ ባረግ ብዬ አንዳንዴ እመኛለሁ ተመልሼ ብሄድ ነው በፊት ታካሚዎች እንዴት እንደማወራት እዛ ያለ ዝም ብዬ ገብቼ እንደዚህ ላደርግ ነው ምን እንደሚመስለኝ ራሴን ሳስታውሰው የተለየ ነገር አላውቅም ነበርና አሁን ገብተን ግን ምናልባት አዳዲስ ጀነሬሽን ሐኪሞች ያንን ራስን በደንብ መግለጽ ሲማሩ በዛ ላይም ደግሞ ተማሪዎቻችን በደንብ እያስተዋወቁ ሲሄዱ ያ ነገር እየተለወጠ ይመጣል። ግን I hope whatever the cost ጥሩ ሐኪም መስሎ ለመታየት ያ ፓርት ኦፍ የኛ ሀገር ዴፊኒሽን ሩልነሱን ባንወስደው ደስ ይለኛል። I know it's difficult thing ቻሌንጅ ሊሆን ይችላል። ግን ያንን ቻሌንጅ የሚያልፈው ጀነሬሽን አብሶሉትሊ እናንተ ናችሁ ወይ እኛ ነን ብዬ ነው የማስበውና እኛም ምሳሌ መሆን አለብን። እናንተም ደግሞ ያን ቻሌንጅን ብትሆን ምናልባት በትህትና ስናናገራቸው እየተለወጡ ሊመጣሉ ታካሚዎቻችን። አንድ ሌላም በጣም ማወቅ ያለባችሁ ነገር ታካሚዎቹም እንዲያውቁት እንደ ተማሪና እንደ አይዲ ዶክተር ጥሩ ሂስትሪ የሚወስድ የለምና እናንተ ራሳችሁን በደንብ ከገለጸችላቸው እናንተ የወሰዳችሁትን ሂስትሪ ሲኒየር ፊዚሺያኑም አይወስደው። ምክንያቱም በደንብ ነው ተማሪ የሚሄደው እና ሰው እኔ ባናገራችሁ ብዙ በደንብ ጠይቃቸዋለሁ። ሐኪሙ ብዙ ጊዜ አይኖረውም የሚለውን መልዕክት በጨዋ መልኩ ብትነግሯቸው እየተረዱ ሊመጡ ይችላሉ። That's just my 5 cents. እንዴ ፍፄ ከአንተ ጋር የይዤ እንደ ሆፕም ምክንያቱም ሜዲካል ስቱደንት ስትሆን I remember medical አንድ ላይ ነበርን ፍጹም አይደል ሜዲካል ስኩል አንደርግራጁዌት እና እንደ ተስፋም የሚሆናችሁ ከሆነ እግዚአብሔር የሰጠን ትልቅ እንትን ጊፍት ጊዜ ነው አይደል እና በጊዜ አሁን እኔና ፍጹም 2010 የጨረስነው ሜዲካል ስኩል እና የኛ ባቾች ያሉበትን ፖዚሽን ስታይ አሁን ጥሩ በቃ ጥሩ ኢንፍሉዌንስ የሚያመጡ ሰዎች ናቸው አይደል ኢትዮጵያ ውስጥ ያሉት የኛ ባች ላይ እና that's really hopeful አይደል within almost 10-12 years እና እነዚህ ነገሮች እየተማማረን እያወቅን በመንሄድ ጊዜ ዛሬ ኦፍ ኮርስ ተማሪዎች ልንሆን እንችላለን ነገ ደግሞ የተማርናቸውን ነገሮች ወደ ታች ካልቸር ሽፍት የሚያደርግ ነገር የምናመጣ ሰዎች እንሆናለን በራሳችንን በመለወጥ ጀምረን ከዛ ደግሞ ሶሳይቲን ለመለወጥ መድረስ እንችላለን እና ሜዲካል ስኩል ሆናችሁ ሜዲካል ተማሪ ሆናችሁ አትቀሩም እና within 10 not even 10 years actually ከዛ ባነሰ
በጣም ኢንፍሉዌንሻል ቦታ ላይ ተቀመጣላችሁ ስትቀመጡ ደግሞ ይሄንን ካልቸር መቀየር ትችላላችሁና እሱን ለማለት ነው አይ በጣም ጥሩ ምን ያክል ጊዜ እንዳለን አላውቅም probably ነገሮች እያለቁ ስለሄዱ ቶሎ ብዬ እሱም 5 cents ብሏል እኔ ደግሞ 10 ሳንቲም ለመጨመር ፈልጌ ነው ሀብታም ነው ማለት ነው ይኸውልህ እንደዚህ ከሆነ ማለት ነው የቻፕለን ደሞዝ ተው ቅድምም ሜንሽን አድርጌው ነበረ it's not unusual ያልተለመደ አይደለም የሚለውን ፍሬዝ ልሰጣችሁ ፈልጋለሁ አንደኛው እሱ ነው ሁለተኛው ደግሞ I don't know the gift of I don't know saved my life በእውነት ነው የምላችሁ I don't know but you know what I'll try to find out እና ለማወቅና ምን ማለት እንዳለብን ለማወቅ ሞክራለሁኝ እንላለን አንዳንድ ጊዜ የምንጠይቀው ጥያቄ ቴክኒካል ነገር አይደለም maybe the question is why is this happening to me why is this happening to me my life just started I'm just 27 I just graduated from grad school ልጆች የመጀመሪያ ልጃችን ወለድን አዲስ ባለትዳር ነኝ 5 ዓመት እንኳን ህይወቴን አልኖርኩኝ why is this happening to me ዶክተር ሊል ይችላል አንድ ሰው what do you say you say you know what I have no idea I don't know these things don't make sense እነዚህ unfair ነገሮች ናቸው be lost አብራችሁ መጥፋት አብራችሁ confused መሆን አብራችሁ dumbfounded መሆን is absolutely okay it's totally okay ያኔ ነው እንደውም ነገሮችን ሰዎች የበለጠ ፕሮሰስ ማድረግ የሚችሉት in particular when you're breaking difficult news ማለት ነው ለሰዎች እና you don't have to have the answers why am I having this again for the 4th time I'm losing a child why I don't know but I can imagine how I don't even know how you can do it ማለት እንችላለን እና I don't know is a gift to me so ለእናንተ የምሰጠው gift I don't know ነው እና መጨረሻ ላይ ደግሞ ማድረግ ያለባችሁ ነገር ቢጠፋባችሁ በምን መንገድ ላግዝ እችላለሁ in what way can I help you ብሎ መጠየቅ አንዳንድ ጊዜ empathy communicate የምናደርግበት መንገድ ነው empathy engage የምናደርግበት መንገድ ነው አይ ዶክተር ማድረግ ያለብን ነገር አድርገልኝ thank you ሊል ይችላል ወይም ደግሞ do you think maybe you can ደብዳቤ ልታጽፍልኝ ትችላለህ because አሁን ደግሞ እዚህ እሷን እያስታመምኩ መቆየት አለብኝ ምናምን ሊል ይችላል አንድ ልጅ ስለእናቱ ወይ ስለባለቤቱ whatever so what I gave you ዛሬ እንግዲህ ምንድነው it's not unusual ማለት it's not normal ከማለት ይልቅ በጣም ትልቅ ጊፍት ነበረ ለኔ and then I don't know ሁለተኛው ነበር ሶስተኛው ደግሞ in what way can I help you የሚለው ነገር በጣም የሚረዱኝ ነገሮች ነበሩ communicate ለማድረግ effectively and empathically ለማለት ነው thank you I think it was a very informative discussion ምናልባት really share እያደረግን ያላችሁ resources ካሉ are you sharing it to everyone or the panelists? Panelists. Oh yeah, okay. Tendi maragalbi. Okay, sorry. So yeah, ሁለት ሪሶርሶች ናቸው አንደኛው is a pocket guide ቀደም ያወራናቸውን ፕሮቶኮሎች እንደ pocket sized በሆኑ እንትኖች ማዘጋጀት የምትችሉበት pocket guide ነው ከሱ ላይ ወስዳችሁ let me send it to everyone ቅርታ ሌላኛው ደግሞ vital talk ይባላል በጣም ብዙን ያስተማረኝ vital talk ምክንያቱም እንትን ምንድነው ዴሞ ኮንቨርሴሽኖች ናቸው ፔሸንት የሚመስል ሰው አለ ሐኪም የሚመስል ሰው አለና እንዴት አጫጭር አንድ የሁለት ደቂቃ የሚፈጁ ቪዲዮዎች ውስጦች አሉና እነሱን እዩት giving me a hard time ሼር አደርጋለሁ አንድ ጊዜ ሌላ ደግሞ በጣም በተለይ በፌሎሺፕ ላይ የረዳኝ የነበረው ምንድነው እንደ ሮል ፕሌይ I don't know በምን አይነት ሞጁል ውስጥ እንደሚገባ ግን ሮል ፕሌዮች አቴንዲንጎቻችን ሮል ፕሌይ ያሰሩን ነበረ ፐሽተኛ ሆነው ማለት ነው እና ሮል ፕሌዮች በጣም እንደዚህ ግድግዳ ላይ ኮርነርድ ስትሆኑ ምን ብላችሁ መመለስ እንዳለባችሁ
እንደውም ቀስ እያለ መስል ሜሞሪ እንዲሆን ራሱ ይረዳል እና ሮል ፕሌዮች ኢንኮርፖሬት የሚደረጉባቸው ክሊኒካል ሞጁሎች ቢኖሩ ለማን እንደምናገር ራሱ አላውቅም። ይሄንን ግን ማን ሪስፖንሲብል ባዲ እንደሆነ አላውቅም። ለምን ነው ready? I can be a patient anytime you want. No, Role play. ፍፄ ላንት ከእንትኑ ላይ ከፓነሊስቱ ቻት ላይ አውጥተህ ወደ አቴንዱ ትልክልኛለህ? So let me try to send it if I can here to everyone. So I think ስትመርጪ 2 የሚለው ላይ drop down አለ አይደል? Everyone የሚል አለ scroll ስታደርጊ ሁለተኛው option. I think አሁን እየላኩኝ ነው። Okay. I think so. Yes, vital talk that the video. Yeah, vital talk video ነው። ከዛ ፓኬት ጋይዷ ደግሞ ኤምዲ አንደርሰን ኮምፓይል ያደረገው ሁልጊዜ ሪፈር ባክ ማድረግ የምትችሏት ፓኬት ጋይድ ናት። ከፋፍላችሁም ደግሞ እንዳልኳችሁ በኪሳችሁ የምትሰራ አይነት ካርድ ነገር ብትሰሩ ትችላላችሁ። Yeah, I think it's a process እና እንግዲህ ዝጋው። I think we have the reason actually we have moderators from Ethiopian Medical Student Association, Rahwa and Brooke, is because we believe this change will be led by the future generation of doctors, like the one who've been asking the questions, and like Brooke and Rahwa, who are actually working with Etana all the time. And now I hope EMSA can take a leadership role in kind of creating this culture of communication, not only with patients but also within our team. And what it was said with Strauss, then Dr.Rediet share ካረገችን ሪሶርሶች ውስጥ የተወሰኑ እንትኖችን በቀላሉ ነገር አዘጋጅተን እርስ በርስ የምንማማርበት እናንተም ደግሞ ኤምሳ ራሱ like without our presence የምትቀጥሉት ነገር ቢሆን ተስፋ አደርጋለሁ። and I think it was a very wonderful discussion. Dr.Rediet Etanaን ሼር ያደረጋችሁት ነገር በጣም ተመርጬበታለሁ የራስና I hope it was wonderful. አቴንድ ያደረጋችሁት ደግሞ ጥሩ ከተማራችሁበት ዩቲዩብ ቻናላችን ላይ አፕሎድ ስለምናደርገው ሌሎች ጓደኞቻችሁ ሄልዝ ኬር ላይ ያሉት ሌሎችም እንዲያዩት ብትጋብዟቸው ደስ ይለናል። አፕሎድ ስናደርገው ሼር እናደርገዋለን ትዊተር ላይ እና ሌሎች ፕላትፎርሞቻችን ላይ። ከመዝጋታችን በፊት አክብረን የጠራናቸው እንግዶቻችን ፋይናል ወርድ ብላችሁ መጨረሻ ላይ ራህዋ you will close the session for us. በጣም it was a informative የሆነ ሴሽን ነበረ። እኔ በግሌ ብዙ ነገር ተምሬበታለሁ and I believe if somebody is motivated enough እናንተ you gave us the tools ያለንን ፕራክቲስ ካሁን ጀምረን እንዴት መቀየር እንደምንችልና it's not too late አሁን መስራት የምንችለው ነገር ነው እና I've learned a lot of things. I'm sure our audience ብዙ እውቀት ቀስመውበታል ብዬ አስባለሁ። እንግዲህ ቅዳሜያችሁን ሰዎቻችሁ እዚህ ከኛ ጋር ስለተገኛችሁ በጣም ላመሰግናችሁ እፈልጋለሁ። ይሄ this sort of mentorship እና mentee relationship ከኛ ጋር በመፍጠራችሁ በየተማሪዎች ማህበር ስምና በኢትዮጵያ ተማሪዎች ስም በጣም ላመሰግናችሁ ፈልጋለሁ። Thank you Dr. Rediet እና ኢታና። በጣም ጥሩ እናመሰግናለን። ሁሉ ጊዜ ጥሩን ደስ ይለናል። ጽምዬ Thank you too. በጣም ብዙ ነው የተማርነው። It's our pleasure. Welcome weekend. All right. So just to give heads up, እንደዚህ አይነት ዌቢናር and ትሬኒንጎች በቀጣይነት ስለሚኖሩ እንልክላችኋለን። በተለያዩ ስኪሎች ዙሪያ part of soft skill development የምንለው ደግሞ በጣም essential skill ነው። soft ብቻ ሳይሆን whatever adjective ጨምረንበት መያዝ ያለብን skill ነው። Thank you again. Have a fabulous Saturday, everybody. መልካም ቀን።